እንደምን አመሻችሁ ወላጆች። ዛሬ እንግዲህ የሪች ፋሚሊስ ፕሮግራም በየወሩ የምናደርገው ፕሮግራማችን ነው። እንግዳችን ዛሬ ሰላም ስዩም ናት። ሰላም ሺዘን ጸሐፊ ናት፣ እናት ናት፣ አድቮኬት ናት፣ ባዮሜዲካል እናት ስፔሻሊስት ናት። ደግሞ የባዮሜዲካል ብዙ እውቀት ያላት እህታችን ናት። ዛሬ እንግዲህ የምታስተምረን ስለ ጻፈችው መጽሐፏ እዛ ላይ ያሉትን ኢንፎርሜሽን ስለ ልጆቻችን አመጋገብ ምን ላይ በምን ኩክ እናርግ በዚህ በዚህ ጉዳይ ላይ ነው ዛሬ እንግዲህ የምታስተምረን። እንደለመድነው ሁላችንም ስልካችን ሚዩት እያደረግን እንሰማታለን። በኋላ የጥያቄና የመልስ ጊዜ ይኖረናል። በዛ ላይ መሳተፍ ትችላላችሁ። አንድ ሁለት ሶስት መጽሐፍ ደግሞ በነፃ ለመስጠት ፈልጋለሁኝ። ጥሩ ጥሩ ጥያቄ ለሚጠይቅ ሰው አንድ ሁለት ሶስት መጽሐፍ እንሰጣችኋለን እና እባካችሁ ሚዩት እያረጋችሁ እንትን አርጉ። ሪኮርድ እያረግ ነው ስለሆነ ኦኬ። ቴንክ ዩ ሰላምዬ፣ ጎ ሄድ። ቴንክ ዩ ሊያ፣ ቴንክ ዩ ለእድሉም በጣም አመሰግናለሁ። ለመጽሐፉም ለማውራት ተሰጠኝ እድል በጣም ነው የማመሰግነው። ቤተሰብ እንኳን ደህና መሻችሁ። ሰላማዊት እባላለሁ። ሊያ እንደተናገረችው የኦቲዝም ያለው ልጅ ወላጅ ነኝ። 20 ዓመቱ ነው እና በምግብ ዙሪያ ሆነ በኒትሪሽን በኩል በጣም ብዙ ሰርተንበታል እና እሱ የነበረው ቻለንጆች በሙሉ ብዙ ሪሰርች ውስጥ ሁሉ ከቶኛል ማለት ነው እና በኒትሪሽን በኩል ሰርቲፋይድ እስከሆን ድረስ ዲፕሊ ነው የሄድኩት ማለት ነው እና የዛሬው ርዕስ ሊያ የጋበዘችን ቤዚክስ ኦፍ ኩኪንግ ፎር ዮር ቻይልድ ዊዝ ኦቲዝም በሚል ዙሪያ ነው ያዘጋጀሁት እና እንዳለችው ጥያቄ ላይ በኋላ በደንብ ሁላችንም እንሳተፋለን ማለት ነው። የመጀመሪያ ልናገር የምፈልገው ይቅርታ ሊያ፣ ይህንን ጋለሪውን ማጥፋት እችላለሁ ከዚህ ጋር ወይስ ጋለሪውን ማጥፋት እችላለሁ? ቢኮዝ አይ ሲ ኦልድ ፒፕል እንትኑን ይሸፍንብኛል። ኦኬ ይቅርታ። ኦኬ ወይም እንትኑን ላሳንሱ ምናልባት። አዎ Is that better? No. Can you end up a child? You want to see that bitch? Can you end? Can't you end up the falisher? Can you end up the farmer? You want to sign that bitch into new life. Minimize maragam it cheaper. Oh, okay. All right. There you go. Yes. Thank you. Okay. All right. ኦኬ እንኳን ደህና መጣችሁ። የመጀመሪያው መልእክቴ ለዚህ ለኒትሪሽን ጉዞ በጣም ትልቅ የማይንድ ሰት ሺፍት ያስፈልገናል፣ ግዴታ ነው። ምክንያቱም ትልቅ ለውጥ ለማድረግ ነው የምንዘጋጀው። ስለዚህ ያንን ማይንድ ሰት ሺፍት ማድረግ አለብን፣ አስተሳሰባችንን መቀየር አለብን። ኢቨን መጽሐፌንም ስጀምር በዛ ነው የጀመርኩት፣ ምክንያቱም እንደዛ ነው ያደረግኩት የመጣብኝ ያን ጊዜ እንደ ዱብ ዳም አድርጌ የምስላየት ምክንያቱም በጣም ብዙ እክል ስለነበረ የጤና እክል ስለነበረ፣ ስለዚህ ለዛ መዘጋጀት አለብን ማለት ነው እና ለዛ እንደተዘጋጀን ድርጅት መደራጀት ያስፈልገናል ማለት ነው። አሁን ቤዚክ ኩኪንግ ፎር ኦቲዝም ለልጆቻቸው ኦቲዝም ላላቸው ልጆች የቤዚክ ኩኪንግ እንትን ስድስት ስቴፖች አሉት። እነዚህ ስቴፖች እነዚህ ናቸው። መጀመሪያ ኢንቫይሮንመንታችንን ማጽዳት አለብን። ቶክሲክ የሆኑ ነገሮችን ማጥፋት አለብን። ይህን ስድስቱን በሙሉ አንድ ባንድ በሀተታ እንገባዋለን። ምክንያቱም እንዴት ምግብ እንደምንሰራ የሚረዳን ነገሮች ናቸው እና ለምንስ እንደምናረገው ለምን እንደምናረገው ስንረዳው መስራቱን እንቀጥላለን ማለት ነው። ይሄ ለውጥ አያመጣልኝ ምን አቆመዋለሁ አሁን ብለን የሚለውን እንዳናመጣ ማለት ነው እና ኢንቫይሮንመንት ክሊን ማድረግ ማለት ቶክሲክ የሆኑ ነገሮችን በተቻለ መጠን ማለብን። በተቻለ መጠን ስል
100% ማጥፋት ባንችል በጣም ሬዲስ ማድረግ አለብን እና እነሱ እንዴት እንደምናደርጉ በዝርዝር እናየዋለን። ሁለተኛው ደግሞ የኬዝን እና የግሉተን ምንጮችን በሙሉ ማቆም አለብን ማለት ነው። እሱንም በዝርዝር እናየዋለን። ከዛ ተጨማሪ ከግሉተንና ከኬዝን ተጨማሪ ሌላ ደግሞ ኢንፍላሜሽን የሚሰጡንን ምግብ እነሱን ሁሉ ማጥፋት አለብን ማለት ነው። እሱን በሙሉ እናወራዋለን ማለት ነው። እና ስለ ፒኪ ኢተር ሁሉ እናወራለን። ምክንያቱም የተሰራውን ምግብ ልጆቻችን አንመገብም የሚሉ ባህሪ ሲያመጡ እንዴት አድርገን እንትን እንደምናሸንፍ ያንን ባህሪ እንዴት አድርገን እንትን እንደምን ውሽኝ የሆነ የሚጠቅመንን ምግብ ማስገባት እንዴት እንደምናደርግ እሱን ሁሉ በዝርዝር እናየዋለን እና ያን ሁሉ ካስተካከልን በኋላ ነው ወደ ዊክሊ ፕላን የምንሄደው ማለት ነው። እና እንደምታዩት አንድ ሁለት ሶስት አራትን ከሰራን በኋላ ነው ማብላትን የምንጀምረው ማለት ነው። እና ይሄ አንድ ሁለት ሶስት አራት ጊዜ ሊሆን ይችላል፣ አንድ ቀን ሊሆን አይችልም፣ በሶስት ቀን ሊሆን አይችልም፣ በአንድ ወርም ሊሆን ይችላል። ስለዚህ ከተደራጀን በኋላ ምክንያቱም ለሁለቱ ስትረስ መሆን የለበትም። ስትረስ ራሱን የቻለ ኦክሲዳቲቭ ስትረስ ነው፣ ቶክሲክ ነው። ስትረስ ከበዛ ደግሞ የማንሰራው ይበልጣል የሚል እምነትም አለኝና እንደዛ ነገር ውስጥ እንዳንገባ ፋይናሊ እሱን ካደራጀን በኋላም እሱንም በዝርዝር እንገባበታለን። ዊክሊ ፕላን እናዘጋጃለን። ያኔ መጻፍ መጀመር እንችላለን ማለት ነው። ኢምፕሩቭመንት ሆነ የተሻሻሉትንም ያልተሻሻሉንም ቻሌንጁንም መጻፍ መጀመር እንጀምራለን ማለት ነው። ይህ በዝርዝር አሁን እናየዋለን ማለት ነው። እና መጀመሪያ የኢንቫይሮንመንት ክሊን ማድረግ ማለት እንግዲህ ከምንኖርበት ሀገር አሁን እንግዲህ ከኢትዮጵያም እዚህ ሆናችሁ የምታዩ ከሆነ ከዩሮፕም ከሆነ ከዚህም ከአሜሪካን ሀገርም ከሆነ የሚገኝ እቃዎች ናቸው የምዘረዝረው። ምክንያቱም ይሄ የምትሉት ምን ያልኩት ሀገር ውስጥ በሙሉ እኔ ኖር ያለው እና ላገኝ ችያለሁ። ምክንያቱም ኢንፎርሜሽን ስለነበር የራሴ የምሰራውን ስለማቅ ስለነበር ማለት ነው። እዛ ደረጃ ላይ ከደረስን እናገኛለን። ምክንያቱም የፈጠራ ችሎታችን በዛው ልክ ነው ማለት ነው። እና በጣም ኢምፖርታንት ነው ምግብ የምንቀቅልበትን ማስተካከል ማለት ነው። እና ኢትዮጵያ ውስጥ ያለን እድለኞች ናቸው። የሸክላ ድስቶች እንደ ጉድ ነው ያለው። ስለዚህ እሱን መጠቀም ጥሩ ነው። ይሄ የዚህ የካስት አይረን ይሄ ከባድ ድስቶች ናቸው። እነሱን መጠቀም ጥሩ ነው። በዚህ በማርብል የተሰሩ ወይም በድንጋይ የተሰሩ ድሮ እንዲሁም እስካሁን ድረስ አለ። እንዲሁም እኛ ልጅ እያለን የምንጠቀምበት እዚህ አዲስ አበባ ይሄ የእንጨት መፍጫ የእንጨት አልኩኝ የድንጋይ መፍጫ እንደዚህ መደቆሻ ነው የሚባለው። እንደሱ አይነት ነገር ማለት ነው። እሱን ነገር መያዝ ማለት ነው፣ እንደሱ አይነት እቃ እና ከዛ በተረፈ ደግሞ በእንጨት የወጥ እንጨት ነው እንዲሁ የምንለው የነበረው በእኛ ሀገር፣ መክተፊያውም እንደዛ። ሌላ ተጨማሪ የሚያስፈልጉ የሚቻለው ስቴንለስ ስቲል የሆኑ ድስቶችን በመጠቀም ማማሰያውም ሆነ የጠርሙስ የውሃ መያዣውም ሆነ ስቴንለስ ስቲል መሆን አለበት። ከዛ በተረፈ ሴራሚክ የሆኑ እቃዎችን መጠቀም ይቻላል። ሜላሚን ደግሞ የሚባሉ አሉ። እንግዲህ ህጻናቶች የሆኑ ልጆች እቃ እንዳይሰበርባቸው ሜላሚን ማለት ቲንክ በአማርኛ ማይካ ይመስለኛል። እሱን መጠቀም ይቻላል ማለት ነው። አሁን በዚህ በኦቨን ወይም ደግሞ ድስት ውስጥም ቢሆንም ለመጠቀም እነዚህን መጠቀም ይቻላል። እንዳልኩት ኢትዮጵያ ያለ ነው ቤተሰብ በኮባ በየቤቱ ሊገኝ ይችላል። እኔ አፍሪካ ስኖር ቤቴ ውስጥ አልነበረም። ከጎረቤት እየጠየቅኩ ነበር መጠቀም የነበረው። ስለዚህ መፍትሄው አለ ለማለት ፈልጌ ነው። እና እነዚህ ናቸው መጠቀም የሚቻለው ማለት ነው። እና ከዛ በተረፈ ግላስ የብርጭቆ እቃዎች ማለት ነው። እና እነዚህ ናቸው እንግዲህ መነሻዎቹ እነዚህ ናቸው። እነዚህም ይዘን ነው እንግዲህ አሁን የምንጠቀመው ማለት ነው። ሌላ እቃችን የምናስቀምጥበት
የምናስቀምጥበት እነሱ ራሱ ማተር ያደርጋሉ ማለት ነው። እንግዲህ እዚህ ጋር ፓስታ በእንትን አድርጋችሁት እቃውን ነው ለማሳየት የፈለግኩት። አቀማመጡ እንደዚህ ሊሆን ይችላል። የጠርሙስ እቃ ማለት ነው። በእንደሱ ማስቀመጥ ይቻላል። አክቹሊ እንዲሁም መግዛት ከተፈለገ በጣም ጥሩ ኢንቨስትመንት ነው እኔ ብዬ የማምንበት። መግዛት ደግሞ ካልተቻለ ይሄ እቃችን የቅቤ ጠርሙስ፣ የዘይት ጠርሙስ እንደዚህ ሰፋ ሰፋ ያሉ እቃዎች እነሱ ሪሳይክል ማድረግ ይቻላል። ብዙ በዛ በጣም ይጠቀማሉ። እንደሱ ማድረግ ይቻላል። እና ለምንድን ነው እንደዚህ የምናደርገው? በተቻለ መጠን ኢንፍላሜሽን ሬዲዩስ ለማድረግ የምንችለው የቶክሲሲቲ ጥቃትን ስንቀንስ ነው። የቶክሲሲቲ ጥቃትን ስንቀንስ የዲቶክሲፊኬሽን ችሎታችን ከፍ እያለ ይመጣል። የልጆቻችን ዲቶክሲፊኬሽን ችሎታ ከፍ እያለ ይመጣል እና ለዛ ነው ማለት ነው። እንግዲህ ምግብም ሲተርፍ ራሱ ስለሱም እናወራለን። ስለ ምግብ መትረፍ እና ለመትረፍ ስለሱም እናወራለን። ሲተርፍም ራሱ በብርጭቆ እቃ ቢሆን ይመረጣል። በተቻለ መጠን ደግሞ እሱንም እናወራዋለን። ስጋ ፍሪጅ ውስጥ ተመልሶ ባይገባ ይመረጣል። እሱንም እናወራዋለን በዲቴል ማለት ነው። እና እነዚህ ናቸው። ክሊን ኢንቫይሮንመንት ሲባል ይሄ ነው። ሌላ እዚህ ላይ ያልጠቀስኩት የቤት የምናጸዳበት እቃ መሬቱን ሆነ የምናጸዳበት እኔ ቱዲስ ዴይ ቪኔገር ነጭ ቪኔገር ይሄ አቼቶን ስለሚባለው በነጭ ቪኔገር እና ምንድን ነው ይሄ ቤኪንግ ሶዳ በሱ ነው ስቲል የምጠቀመው። እና ለሞልድም ጥሩ ነው። ፓሮክሳይድ በተለይ ሲገባበት ለሞልድም ጥሩ ነው። እና ከውሃ ይሻላል በሚል ነው። ግን ውሃም ራሱ በቂ ነው። እና ሌላ ነገር አልጠቀምም ማለት ነው። ክሊን ኢንቫይሮንመንት እንግዲህ ማለት ይሄ ነው። እና አሁን ኬዝን ሁለተኛውን ታስታውስ እንደሆነ ሁለተኛው ስቴፕ ኬዝን እና ግሉተንን በማስወጣት እና በምን ልንተካው በምንችል ነው። ግሉተን ፍሪ ሲባል ሶይልም ጭምር ያካትታል ማለት ነው ለሁላችንም። ለአንዳንዶቻችን ደግሞ ኮርንንም ያካትታል ማለት ነው በስኳሩ ምክንያት ማለት ነው። እና እዚህ ላይ ለኩኪንግ ቤዚክ ስንጠቀም የመጀመሪያውን ደረጃ ምንድን ነው? ኬዝን ለሁለት ሳምንት ካስወጣን በኋላ ሁለተኛው ደግሞ ግሉተንን ማስወጣት ነው። እና በተቻለ መጠን ግሉተን ፍሪ ስትሪክት የሆነ ኢምፕሊመንቴሽን ለስድስት ወር ያህል ያስፈልጋል ማለት ነው። እና እንደሚታይም ምንድን ነው የምናደርገው? ግሉተን ካስወጣን የለመድነውን ነገር ካስወጣን በኋላ ምንድን ነው የምናደርገው? አንድ ጊዜ ቅርታ ዳሪስን ግሪት ላ ይቅርታ በጣም ኦኬ። ይህንን ጨረስን። አሁን ግሉተን ፍሪ እና ኬዝን ፍሪ ምግብ ምን ማለት ነው? ሁሉም በጠቅላላው ቬጅቴብል በሙሉ ግሉተን ፍሪ ነው። ከኬዝን ፍሪ ስናደርግ ምንድን ነው የምናገኝ የነበረው? ካልሲየምን ነበር የምናገኝ የነበረው ከወተት ካልሲየምን ነው። እነዚህ ቬጅቴብሎች የካልሲየም እና የሚነራል ምንጮች ናቸው እና ከዛ ማግኘት እንችላለን ማለት ነው። እና ከዛ ተጨማሪ እንዴት ይህን ሁሉ እንደምንበላ ደግሞ ራሱን የቻለ በደንብ በመጽሐፉ ላይ በደንብ ዘርዝሬዋለሁ። እንዴት መብላት እንደሚቻል ምን አይነት ፋት እንደሚያስፈልግ ይሄ በሙሉ ማለት ነው ያለንን የሚነራል እና የቫይታሚን እንድናገኝ ማለት ነው። አሁን ሌላ ኢንፍላማቶሪ የሆኑ ምግቦች ኢንፍላማቶሪ የሆኑ ምግቦችን ለማስወገድ በምናደርግበት ጊዜ
ሌላ ኢንፍላማቶሪ የሆኑ ምግቦች ሶስተኛ እንትን ላይ እነዚህ ናቸው። ብዙ ጊዜ ኦክሳሌት ያላቸው ኢስታሚን ትሪገር የሚያደርጉ ግሉታሜት በጣም ከመፍላትም ይገኛል፣ ከሶይም ይገኛል። ግሬን ስኳር በመብዛቱ ናይት ሼድ የሆኑ እነ ቲማቲም እነ ኤግ ፕላንት እነዚህ እነዚህ ናቸው እና እነሱን በደረጃ ማስገባት ይቻላል። ግን ለጊዜው ሳይሆን አክቹዋሊ ኢንፍላሜሽን የሚፈጥሩ ከሆነ ልጆቻችን ላይ ይህንን ስናስወጣ በምን እንተካዋለን በሚል ነው እንግዲህ አሁን ከቬጅቴብል ከስጋ ከምን ሌላ ያልተለመደ በዚህ በእኛ አበላል ያልተለመደ የካሳቫ እንትን ነው። ካሳቫ የሃይ ካርብ ነው። ይህንን እያወቅን ነው እንትን የምንለው፣ ግን ግሉተን የሌለውን ምግብ ወይም ስንዴን ይተካል በማለት ሳይሆን ከአሰራሩ ፈርመንትድ ሆኖ የሚሰራበት እንትን አለ ካሳቫ። ግን ፈርመንቴሽኑ ጥሩ ቢሆንም ይሄንን በዚህ ሪፕሌስ ልናደርጉ እንችላለን። ግን አሁንም ቢሆን ሀይ ካርብ መሆኑን እያየን ነው። ግን እዚህ ለምንድን ነው ለማሳየት የፈለግኩት ግሉተን ፍሪ ምግቦች ምን ምንድን ናቸው ለማለት ነው። አሁን ቡላ ለምሳሌ በሀገራችን የሚሰራው ቡላ ካልሲየም ሶርስ ነው። የእሱ አሰራር ደግሞ ብዙ አይነት አሁን ብዙ ቤተሰቦች በጣም በጥሩ ሁኔታ ክሬቲቭ እየሆኑ እያበጁ ነው ያሉት እና በቡላ ብዙ ነገር መሰራት ይችላል። ቡላ በእውነቱ ልክ እንደ ጤፍ አስቸጋሪ ትገዝ ዱቄት ነው። ዱቄትነቱ እንደ ግሉተኑዝ የሆነ ዱቄት አይደለም። ስለዚህ ተጨማሪ ነገሮች ያስፈልጉታል ቡላ ወይ ዳቦ ለማድረግ ወይ ማፍን ለማድረግ ወይም ደግሞ እንደ ዌስት አፍሪካ ፉፉ ለመስራት አይነት ነገር ብዙ ዘዴዎች ያስፈልጉታል። እና አክቹዋሊ እዛ ዩቱብ ቻናል ላይ ካያችሁ ያካፈልኩት ነገሮች አሉ እና እዛ ላይ ማየት ይቻላል የዚህን አሰራር ማለት ነው። አሁን ወደ ምግብ አሰራሩ ስንገባ በሶስት ደረጃ ነው የማየው። ስንጀምር ይህንን ኢንፍላሜሽን የሚሰጡ ምግብ እንዳስወገድን እንዴት አድርገን እንጀምራለን ለሚለው ይሄ አበላል ጥሩ ነው። ምንድን ነው መረቅ ቅቅል እንደዚህ እየተሰራ አንጀት ይጠግናል፣ በዛ ላይ ፕሮባዮቲክ ይሰጣል። እንደዛ ነገሮች ያደርጋል። አሁን ወደ ፈርመንቴሽን ስንሄድ ግን ወዲያው መጀመር አይቻልም። ምክንያቱም ፈርመንቴሽን በተለይ ኢስታሚን ላለው ሰው ትሪገር ያደርጋል። በጣም ሌላ ነገሮችን ያስከትላል። ስለዚህ ለዛ ዝግጁ አይደለም ማለት ነው። ያንን መጠበቅ ይኖርብናል። አሁን እንግዲህ ስለ ራሴ ባወራ ስለ ዳሪስ ባወራ በጣም ረጅም ጊዜ ነው የፈጀብን የፈርመንትድ የሆነ ምግብ ለማስገባት። አንድ 4 ዓመት በላይ ነው የፈጀብን። ምክንያቱም ጉዳቱ ያን ያህል ነበር ማለት ነው። ስለዚህ በዛን ሰዓት እንደ ፕሮባዮቲክ ኤንዛይም እየተሰጠው ነበረ። ምን ጀርኒዎችን የምንሰራው የነበረው ማለት ነው። ግን ከዛ ተጨማሪ ምንድነው እሺ የሚለን የነበረው ሰውነቱ እሺ የሚለን የነበረው ብቅል እንደዚህ ሁሉን ነገር በመዘብዘብ ማለት ነው። እና ሰከንድ ስቴጁ ቢርቅም ችግር የለውም ማለት ነው። በመጨረሻ ላይ እንግዲህ አሁን ያለንበት ደረጃ ነው፣ የኔ ያለሁበት ቻፕተር ነው። በቃ ላይፍ ስታይል ሆኗል። ቴራፒውቲክ የሆነ አበላለ ቱሪስት ደ የሚጠቀመው እና ሁሉ ነገር መስመር ይዟል ማለት ነው። በዛ መሰረት እንሄዳለን ማለት ነው። ያያችሁት ስቴፖች በሙሉ ጊዜ ፈጅቷል እዛ ድረስ ለመድረስ፣ ግን መሰራት አለበት ደህንነታችንና ጤንነታችንን ስለምንፈልግ ማለት ነው። እና ይሄ የምናደርገው ነገር በሙሉ ወደዚህ ወደ ላይፍ ስታይል እንዲሄድ አሁን ያልተዘፈዘፈ ነገር እንዲሁም ሽም አይለንም ማለት ነው። ስለዚህ እንደዛ ነገር እያደረግን ስንሄድ ላይፍ ስታይል በግድ ይሆናል ማለት ነው። እንዲሁም አናስበውም ማለት ነው።
አሁን የመጀመሪያው ሰላምዬ ኦኬ ሚት ላይ ነበር ሚት ነበር። ኦኬ አሁን ነው እንግዲህ የምንጀምረው። ፋይናሊ የመጀመሪያውን ሶስት አራት አክቹዋሊ አራት ስቴፖች ጨርሰናል። አሁን እንግዲህ የምናገረው እንዴት አድርገን አሁን እንዴት አድርገን ልጆቻችንን የምንመግበውን ነገር በኩኪንግ ቴክኒክ እና በኩኪንግ አይዲያዝ እንጀምራለን ማለት ነው። እና ፈርስት ቲንግ ፈርስት ምንም ነገር ቢሆን ቤታችን ውስጥ መዘብዘፍ አለበት። ምንድን ነው የሚያደርገው? ስታርች ያጠፋል። ሁለተኛ ደግሞ ሹገር ፓርቱን ማለት ነው። እንግዲህ ስታርች ሲያጠፋ ሹገር ፓርቱን ያጠፋል። ሁለተኛ ደግሞ አንዛይም ይፈጥራል። አንዛይም ይፈጥራል። ወደ ብቅል ደግሞ ሲሄድ ደግሞ ፕሮባዮቲክ ይፈጥራል። ፈርመንቴሽን ይረዳል ማለት ነው። እንደዚህ አይነት ነገር ሲሆን አሲዲክ ኢንቫይሮንመንት ስለሚፈጥር ሰውነታችን ላይ የመፍጨት ያለው እድል ሰፋ ያለ ነው ማለት ነው። አሁን እንዴት ነው የምናደርገው ነው እንግዲህ ርዕሱን ታስታውሱ እንደሆነ ቤዚክ ኩኪንግ አይዲያዝ ነው። ለሰባ ሁለት ሰዓት መዘብዘፍ አለበት ሁሉ ነገር። በ24 ሰዓትም ሊሆን ይችላል፣ ግን 72 ሰዓት ኢዝ ሬዲ ጉድ። ከዛ በኋላ ኢትስ ሬዲ ቱ ዩዝ። ግን ከዛ የበለጠ ብቅል ማድረግ እንፈልጋለን የምትሉ ከሆነ እንግዲህ ትንሽ ኤግዛምፕል እዚህ ጋር ሰጥቻለኝ። ምስር እስከ 7 ቀን ድረስ ሊፈጅ ይችላል። ባክዊት 5 ቀን ያህል ይፈጃል። ማንግቢን 5 ቀን ከዛም በታችን ይሆናል፣ ቴምፕሬቸሩ ከተመቻቸለት። ብሮኮሊ ስፕራውት ደግሞ 6 ቀን ይፈጃል ማለት ነው። እና ይሄ ራሱ አሰራሩ የለንትል ቀን በቀን መታጠብ አለበት፣ ግን መንጠፍጠፍ አለበት። ታጥቦ ይንጠፈጠፋል ማለት ነው። ሲንጠፈጠፍ እህሉ እርጥበት አለው፣ ግን ውሃ የለውም ማለት ነው። ግን እርጥበቱ ወደ ብቅል የሚረዳው እሱ ነው ማለት ነው። አሁን እንደዚህ ከዘፈዘፍን በኋላ እንዴት ነው የምንጠቀመው ነው እንግዲህ። ኩክ ማድረግ ይቻላል። በተለይ እንደዚህ የተዘፈዘፉትን የበቀሉትን ጥሬውን መብላት ይቻላል፣ ግን እሱንም ቢሆን ስቲም ወይም መቀቀል ይቻላል። ሲቀቅል እንዳልኩት እዚህ ጋር 2 ወይም 3 ደቂቃ በቂ ነው፣ ምክንያቱም ወዲያው ነው የሚበስለው ማለት ነው። ጥሬ የሚችሉ ልጆች ካሉ ጥሬ መብላት ይቻላል፣ ስቲም ማድረግ ይቻላል። እና አሰራሩ እንደዛ ሊሆን ይችላል፣ የትኛውንም ማለት ነው። እንግዲህ ሌላ ደግሞ ሲድ እና ናትስ፣ እነሱም ራሳቸው ቢዘፈዘፉ ጥሩ ነው። አይበቁም፣ ብዙ ጊዜ አይበቁም። ለምሳሌ አንዳንድ ሲድ ሊበቅል ይችላል፣ እንደ ተልባ፣ እንደ ሀምፕ፣ እነዚህ ሊበቅሉ ይችላሉ። ሌሎቹ ግን እኔ በበኩሌ አልበቀሉልኝም። እና ስለዚህ ከ24 እስከ 72 ሰዓት ቀን በቀን እየታጠብ እነሱም መዘብዘፍ ይችላሉ፣ መዘብዘፍም አለባቸው። እና ከፈለጋችሁ ስትዘፈዝፉ ቤኪንግ ሶዳ ብትጨምሩ ኢትስ ፋይን፣ ባትጨምሩም ኢትስ ፋይን። እና ብዙ ጊዜ ኤክስፒሪየንሲ ከእነዚህ ጋር ነው። አልመንድ፣ ካሹ፣ ፒካን፣ ሴሰሚ፣ ፓምኪን ሲድ፣ ብሬዝል ናት፣ እነዚህ ምንድን ነው የሚሆኑት? በጣም ይነፉና ቆዳቸው መናጥ ይጀምራል። እና ዳትስ ጉድ ቱ ኢትስ ኦኬ። እና ዋንስ እንደዛ ካደረጉ በኋላ ከ3 ቀን በኋላ ቀን በቀን እየታጠቡ ከሆነ በኋላ የፈለግነው ማድረግ እንችላለን። ኩኪዝ ልንሰራበት እንችላለን፣ ከናት ጋራ ፓንኬክ ሊሰራበት ይችላል፣ ሱፕ ሊሰራበት ይችላል፣ ይህ ቡም ሊሰራበት ይችላል። እና ስራቸው ብዙ ነው። አሁን የአልመንድ እነዚህ ሲዘፈዘፉ
ምንድን ነው የሚለው? ኦክሳሌት በጣም ሀይ ኦክሳሌት ስለሆነ ኦክሳሌቱን ያሸንፋል ሲዘፈዘፍ ስፕራውት ሲሆን ማለት ነው። ሲዘፈዘፍ እንትን ያደርጋል ማለት ነው። ኦክሳሌት የሆነውን ስለሚያጠፋ ማለት ነው። እና ምክንያት እያንዳንዱ ስራ ጥቅም አለው። ያንን እንድታውቁ ፈልጋለሁ። ምክንያቱም ዲስካሬጅ ሆናችሁ እንዳታቆሙት ማለት ነው። ሌላ ኩኪንግ ቴክኒክ ቅድም ያልኩት የዚህ የድንጋይ መደቆሻ ለምንድን ነው እሱ የሚጠቅመው? ኤሰንሻል ኦይሉን ኪፕ ያደርጋል በዚህ በብለንደር ከመፍጨት ማለት ነው። እና አንድ አማራጭ ነው። ሲሪየስሊ ግዴታ ግዴታ እውነት ሳይሆን ይሄ እውነትም አሳብ መስጫ ነገር ነው። እና ለዛ ነው ይሄንን ያልኩት። እና ሌላ በተቻለ መጠን የምንጠቀመውን አትክልት ብላንች ማድረግ ምንድነው፣ ገንፈል ማለት ነው። ገንፈል ማድረግ አይከፋም። ምክንያቱም አሁንም ቅድም እንዳልኩት ኦክሳሌትን ማሸነፍ የሚቻልበት እንደዚህ አይነት ሁኔታ ነው። እነዚህ አይዲያዎች ናቸው፣ አንዳንድ ሀሳቦች ናቸው ሊጠቅሙ የሚችሉ ማለት ነው። ሌላ ለምሳሌ ቤክ በምናደርግበት ጊዜ ከ320 በታች ቢሆን ይሻላል፣ ኒውትሪየንቱን እንዳያጣ ማለት ነው። ሲቀቀል ኒውትሪየንቱ ሊሄድ ይችላል። ስለዚህ የመቀቀል እንትኑ በስቲም ቢቀየር ይሻላል፣ ግን ያን ያህልም ጉዳት የለውም። ምክንያቱም ለጥቂት ጊዜ የምትቀቅሉት ከሆነ ማለት ነው። እና ሲያልቅ ኦሊቭ ኦይል ወይም ኮኮናት ኦይል ስፕሪንክል ማድረግ አይከፋም። ግን ኮኮናት ኦይል ደግሞ በዛ መስራት ይቻላል። እሳት የሚችል ዘይት ኮኮናት ነው። ሃይ ቴምፕሬቸር የሚችል ዘይት ኮኮናት ነው። ሌላ የአዲሽናል ቲፕስ አክቹሊ ኢንደ ኩኪንግ ቴክኒክ ኢዝ ሃው ቱ ዩዝ አኒማል ፋት። አኒማል ፋት ማለት ቅቤ፣ ጊ ማለት ነው። ወይም ደግሞ እዚህ አሜሪካን ሀገር ሶስት አይነት ነው አኒማል ፋት ያየሁት፣ ከቅቤ ሌላ ማለት ነው። ቢፍ ታሎ የሚባል ዳክ ፋት እና ላርድ ፖርክ ለሚበላ ማለት ነው፣ የፖርክ ፋት ማለት ነው። እና እነሱ ናቸው ያሉት ዩሮፕ፣ እንዲሁም ከዚህ የበለጠ ምርጫ አለ እዛ ለሚኖሩ ማለት ነው። እና እነሱ እኔ የምመክረው አብሮ ከምግቡ ጋር ባይሰራ ይሻላል። ሲያልቅ የሚበላው ዲነር ፕሌቱ ላይ ወይም ቦል ሱፕ ከሆነ እዛ ላይ አድርጎ ከዛ ምግቡን ላዩ ላይ ማድረግ ይሻላል። በሙቀቱ እንትን ቢል ይሻላል ማለት ነው። ምክንያቱም ኦልሬዲ ብዙ ሰዓት የነካው እንትን ቅባቶች ናቸው እና በዛ አንጻር እንደገና እሳት አብሮ ባይቀቀል አብሮ ባይበስል ይመረጣል ብዬ አምንበታል። አሁን ቅድም በተናገር ነው አንዴ ከተሶክ ከሆነ በኋላ ሁሉም አይነት ምግብ የፈለግነው ምግብ መስራት እንችልበታለን ላለው አሁን እዚህ ላይ እንደ ፓንኬክ መስራት እንችላለን። የቁርስ ምግቦች ናቸው ባይ ዘ ዌይ ይሄ በሙሉ እና የቁርስ ምግቦች እንደዚህ አይነት ነገር ቢሆኑ ለምንድን ነው የሚመረጠው? ሁሉን ነገር ይይዛል። ሁሉን ነገር ይይዛል ማለት ፕሮቲን፣ ፋት፣ ሚነራል፣ ፋይበር ይሄን በሙሉ ስለሚይዝ ነው እና በጠዋት ያንን መመገብ ለልጆቻችን ኤቭሪባዲ ፕሊዝ ሚውት አድርጉልን። ሚውት ያልሆነ ሰው አለ? አልቻልኩም ከዚህ ሚውት ማድረግ አይደል ነው። ኢትስ ኦኬ አም ትራይንግ ቱ አንሚውት እንትን ሚት ማድረግ እየሞከርኩ ነው። ሚት እያደረጉብኝ። እሺ ቀጥይ ሰላምዬ፣ ሶሪ
ቴንክ ዩ። ይሄ የቁርስ ምግብ ነው እና በሱ ያን ሁሉ ያገኛሉ ማለት ነው። እና ዳትስ ጉድ ዌይ ቱ የቁርስ አይዲያዎች እንደዚህ ሶክድ ከሆነ ሁሉንም ማለት ነው እንግዲህ ምስሩንም ቢሆን እናቶቹንም ቢሆን ይህንን ሁሉ መስራት ይቻላል ማለት ነው። ሌላ የኩኪንግ አይዲያስ በምንድን ነው ቤክ የምናደርገው በሚለው በተቻለ መጠን አሽ በተቻለ መጠን ማለት በፍጹም አሉሚኒየም የሆኑ እቃዎችን አለመጠቀም ነው። ፓርችመንት መጠቀም ነው። እዚህ አሜሪካን ሀገር ላለች ኮስኮም ይገኛል፣ በየቦታው ይገኛል። አሁን ዘንድሮ ቢዝነስም ሆኗል፣ በየቦታው ይገኛል። ሌላ ኮባ መጠቀም ይቻላል። እዚህ አሜሪካን ሀገር ወጣ ካላችሁ ግን ስቴል አማዞን ይሸጣል። የሚገርም ነገር ነው። ወይም ደግሞ እነዚህ ስፓኒሽ እንትኖች ይሸጡታል፣ እነሱ ጋር ይገኛል ማለት ነው። በግላስ ኮንቴነርም ራሱ መቀቀል ይቻላል ማለት ነው። እና በእነዚህ አይነት አንጻር መስራት ይቻላል ማለት ነው። አሁን እዚህ ላይ በጣም ኤምፈሳይዝ ላደርግ የምፈልገው ዱቄት አንግዛ። ዱቄት እቤታችን ያለው በሙሉ ሌጉምስ ይሰራል ዱቄት። አሁን ቅድም የዘፈዘፍነውን ነገር አስታውሳችሁ ለእንትን ዘብዝፈናል፣ ቢን ፒዝ፣ ቺክ ፒዝ የፈለግነውን መዘፍዘፍ እንችላለን። ከዘፈዘፍን በኋላ የፈለግነውን ይህን ሁሉ መስራት እንችላለን እና ይህን እንዲሁም የማክዳን ወስጄ ነው በቀደም ፎቶግራፍ አንስታ ላከችልኝ እና የዚህ የቀዩ ምስር ዳቦ ነው። የቀይ ምስር ዳቦ እና ማክዳ ማለት ከኩኪንግ ምንም የማይሆንልኝ ሰው ነኝ ነው የምትለው ብዙ ጊዜ ግን እና እሷም ራሷ ከቻላችሁ ሁላችንም እንችላለን ማለት ነው። እና ይሄ ያለ እንቁላል በውሃ አድርጋ ነው የሰራችው። ሌላም ነገር ጭምራችን አስታውስን ይቅርታል። በእንደሱ ነው እና መስራት ይቻላል። ስለዚህ ዱቄት አትግዙ ነው እኔ የምለው። ለምንድን ነው ዱቄት አትግዙ የምልበት ምክንያት፣ ይሄ ከአንዱ የኒትሪሽን ኮርሴ ነው የተማርኩት። ብሮምኔት የሚባል ኮምፖነንት አለው ዊች ኢዝ ቬሪ ቶክሲክ እና እንዲሁም ሞር ኤንድ ሞር ባን እየተደረገ ነው ይባላል በየሀገሩ እና አንድ ሶስት ሀገር ናቸው ሳይን ያደረጉት ይባላል። አንዱ ሳውት አፍሪካ ነው እና እሱ ስለሚጭበት ምክንያት ኢትስ አ ኮንሰርን። ስለዚህ ራሳችን እየሰራን እንትን እንበል ራሳችን እንመግብ ልጆቻችን እንመግብ በሚል በእነዚህ መስራት ይቻላል ማለት ነው። እና ሃው ዩ ካን ሜክ ፍላወር ሶክ ከሆነ በኋላ ከሶስት ቀን በኋላ ወይም ከዛም የበለጠ ስፕራውትድም ከሆነ ምንም ችግር የለውም። ሚኒመም ሂት እንግዲህ የእኔ ኦቨን ሚኒመሙ 170 ነው፣ የፀሐይ ሙቀት ማለት ነው። በ170 ድራይ ማድረግ ይቻላል፣ ወይም ደግሞ ካውንተሩ ላይ ያለ ውሃ ማቆየት ይቻላል። አይበላሽም፣ ምክንያቱም ውሃው ደርቋል ማለት ነው። ውሃው የለም እና እንደዛ ሁሉም ማቆየት ይቻላል። እንደሱ የማደርግበት ጊዜ አለ ካልቸኮልኩኝ ማለት ነው። እና እንደዛ ሁሉ ድራይ ማድረግ ይቻላል። ከዛ ብለንደር ዩስ ማድረግ ትችላላችሁ፣ ወይም ደግሞ የቡና ግራይንደር ይቻላል፣ ወይም ደግሞ ሚል መግዛት ይቻላል። ይወደዳል፣ ግን እሱንም መግዛት ይቻላል። የዱቄት ማድረግ ማለት ነው። አሁን ስለ ክሮስ ኮንታሚኔሽን ላወራችሁ እፈልጋለሁ። ክሮስ ኮንታሚኔሽን እውነት ሀፕንስ፣ በተለይ እንደኔ ልጅ ሲቪርሊ የአለርጂ የሆነ የኢንፍላሜሽን በጣም የተጋለጠ ልጅ ነበር በጣም ነበርና ክሮስ ኮንታሚኔሽን ምን ማለት ነው? በንክኪ ኢንፍላሜሽን ይፈጥራል ማለት ነው። አሁን አይደር ሁለት አይነት እቃ እንጠቀማለን። የተለያየ ምግብ ምንበላ ከሆነ ለልጃችን አንድ ምንድነው ለልጃችን የሚሰራበትን እቃ እንጠቀማለን፣ ወይም ደግሞ ለእኛ የሚሰራበትን የተለያየ እቃ እንጠቀማለን። አይነካካም፣ እንደዛ እናደርጋለን። ወይም ደግሞ ሁላችንም አንድ አይነት ምግብ ስለምንበላ ችግር የለውም፣ እቃው አይነካካም ማለት ነው።
እቃ እንለያይም በዛው እንጠቀማለን የምትሉም ከሆነ በጣም በጣም በደንብ መታጠብ አለበት። በዲተርጀንት በደንብ መታጠብ አለበት። ግን የሚያሳስበው ምንድነው? ስቴንለስ ስቲል ኒክል አለው ብሎ ስለሚታመን እሱ ኪፕ ሊያደርግ ይችላል ምግብ ይባላል። እና ይሄ ችግር አለ። እና ክሮስ ኮንታሚኔሽን ኢትስ ሪል። አሁን ለምሳሌ እኔ አንድ ማስታውሰው ሌብል አነብ ነበረ ፕሮዲውስድ ኢን ፋሲሊቲ ዳ ኮንቴን ዊት ኦር ምናምን ኦር ፒናት የሚል ነገር ካጋጠመኝ አልገዛም እንደዚህ አይነት ነገር፣ ምክንያቱም ክሮስ ኮንታሚኔሽን ስለምፈራ ማለት ነው። እና ኢትስ ሪል ይህንንም አስቡበት ለማለት ነው እዚህ ላይ ለመናገር የፈለኩት። ሆነ ዋን ቶክ አባውት ፒኪ ኢተር ብዙ አይነት መንገዶች አሉ። እና ያንን መጀመሪያ ላይ የተናገሩት የብዙ ነገር ሊመልስ ይችላል። በእውነቱ እዚህ ላይ ፈርስት ኦፍ ኦል ልጆቻችሁን ምግብ ስትሰሩ ኢንቮልቭ አድርጓቸው። እንግዲህ እኔ አንዳንድ ያደረጉት ነገር አለ፣ እሱን Hi, how are you? ላካፍላችሁ ይችላል። Yeah, two fries, two banana shakes. እሱን ላካፍላችሁ እፈልጋለሁ። ስለ ልጅ ማውራት የምፈልገው በጣም ኮንክሪት ኤግዛምፕል ይሆናል ብዬ ስለማምን ነው እና አንዳንድ ሀሳብ ሊገኝበት ይችላል ብዬ ነው እና አሁን ከልጅ ጋር አንዳንድ ምግብ ሁሉንም አይደለም እንግዲህ የተወሰነ ነገር ስሰራ ያንን ምግብ ለማሸጋገር ማለት ነው እና ጣዕሞች ሁሉ የምታስተምሩበትን ጊዜ ሊሆን ይችላል እና ለምሳሌ አንዳንድ ጊዜ ብላይንድ ፎልድ አድርገው እና ምንድን ነው ያስከው ሙዝ ነው ኦኬ አሁን ይቀምሰዋል ምን ምንድን ነው የሚለው የሚለውን እንትኑን እየሰጠሁት ማለት ነው እንደዛ እያልኩኝ እንትን ብያሉ እና ዳት ኢንቮልቭ ምክንያቱም ሰውነቱ ማስሉ በሙሉ አብሮ ይማራል ማለት ነው እና እንደዛ ሲማር ኢትስ አት ደ ሴም ታይም ታክታይል ኢንፑት ሴንሰሪ ኢንፑት እና ሰውነቱ በሙሉ ማስል ሜሞሪ ይዛል። ይህንን እናውቃለን አይደለ? ፓርት ኦፍ ደ ባዲ እና ሜሞሪ ያለው እና ያም በሙሉ እንትን ይለዋል እና ኤክስፕሎር ስለሚያደርገው በሁለመናው ያ በጣም እንደረዳኝ ልነግራችሁ እፈልጋለሁ። እና ስ ሪሊ ኦልሶ ጉድ ቲንግ እና አንዳንድ ጊዜ አይ ሃቭ ኢቨን ሴሽን ምግብ የፍሩትና አትክልት ሁለት የተለያየ ጣዕም ስለሆነ ፍሩትንና አትክልት በብላይንድ ፎልድድ አስተምረው ነበረ እና ብሬኑ ነበር የሚናገረው ዊች ኢዝ ጉድ ቢኮዝ ቲንኪንግ ስኪልም ጭምርም ስለሆነ ማለት ነው እና ያ ይረዳል ሪሊ ለፒኪ ኢተር ማለት ነው። እና ደ ሰከንድ ቲንግ ኢዝ ሁለተኛ ኢንትሮዲ ዋን ኒው ፉድ ወን ሰርቪንግ ፉድ አት ሚል ታይም። ለምሳሌ ሳምንቱን በሙሉ እንበላ ምጀሰኝ አንድ ኤግዛምፕል ነው የሚሰጠው አሳና ካሮት በላ እንበል እና ወዶት ሳምንቱን በሙሉ በላ ፋይናሊ ዩ ጎይንግ ቱ ኢንትሮዲውስ ብሮኮሊ እንበል እና ያንን ኢንትሮዲውስ የምታደርጉት አንዲት እንትን ልትሆን ትችላለች፣ ምንድነው አበባዋ ልትሆን ትችላለች። ያንን ኢንትሮዲውስ የምታደርጉት እና ስቲም ትሆናለች። ከበላም ካልበላም ዳስ ወን ዩ ኢንትሮዲውስ ማለት ነው። ምን ለማለት ነው? በዋናው እዚህ ሀሳቡ የለመደውን ፕላስ ዋን ኒው ማለት ነው። የለመደውን ፕላስ አንድ አዲስ ምግብ ማለት ነው። ሶስተኛ ኦልዌይስ ኩክ ዮር ዝቦት። ያው በኮመን ሰንስ ራሱ የምናደርገው ነገር ነው፣ ምክንያቱም እንደዛ ነው የኒውትሪየንት ያለው ነገር የምናስገባው ማለት ነው። አሁን ሮት አጥንቱን ወይም ቅልጥሙን ብቻ አይደለም የምንሰራው ልጆቻችን እንዲበሉልን ማለት ነው። ብቻ ከሰራን ሌጊሙን ማለት ቬጅቴሪያን በዛ እንቀቀላለን ወይም ሌጊሙን በዛ እንቀቀላለን ወይም ደግሞ ብሮቱን ደግሞ ማአት አትክልት ጨምረን ሚነራላይዝ እንዲሆን እናደርገዋለን ማለት ነው። እንደዛ ኑሪሽን ነው። እዚህ በዛ አንጻር ስኒኪን ኒውትሪየንት ማለት ነው። አትክልቱን አላኝክም የሚል ከሆነ መፍጨት ይቻላል።
አዝ ጋዝ እስከበሉ ድረስ ማለት ነው። ሌላ ሶስት አራተኛ አናስገድድም። በጣም ሁልጊዜም ቢሆን ቴራፒውቲክ የሆነ አፕሮች ያስፈልጋል። ምክንያቱም እንዲያምኑን እንፈልጋለን፣ እንዲጠሩብን አንፈልግም። ስለዚህ ድራማቲክ እያደረግነው የፋን ታይም መፍጠር አለብን ምግቡ ዙሪያ ማለት ነው። እና የዚህን ጊዜ የሚቀጥለው ፖይንት ምንድን ነው? ማኒፕሌት ያድርጉት። አለት እንዲዋይር መንበር ልጅ እየነበረ የሴንሰሪ እንትኑ ሙዝ እንደዚህ ነበር በቃ የሚጨፈልቀው የነበረው። ሂ ወዝ ኖት አንደርስታንዲንግ ዋት ሂ ወዝ ዱዊንግ እና እንደዛ ጭብቅ ቀርጉ በዚህ ሁሉ ይዝረከረክ ነበር እና እሱን ደግሞ ቅመሰው ሁሉ ለው ነበር እንዴት እንደሚሆን ልጣጩን ሁሉ ለመብላት ሁሉ ሲታገል ሁሉ አገኘው ነበር እና ይህ በቃ ዳስ ሂዝ ዌይ ኦፍ ኤክስፕሎሪንግ በሚል እንትን እና ከዛ ማስተማር ነው አይደለም። እና ኢትስ ኦኬ ቢ ፔሽንት፣ ምክንያቱም ፒኪ ኢተር ኢዝ ኖት አ ጆክ። በጣም ከባድ ነው እና በጣም ትልቅ ትዕግስት ያስፈልገናል ማለት ነው። ሌላ ብዙ ጊዜ ቲክቶካችን ላይ ከማክዳ ጋር በጣም የምንለው አንድ ላይ ቤተሰቡ በሙሉ አንድ አይነት ምግብ ይብላል። በተለይ ወይ ዩ ሃቭ አ ፒኪ ኢተር ኢን ዮር ሆም ኢትስ ቤተር ቱ ዱ ኦል ቱጌዘር። እንደዛ ነው ሊረዳ የሚችሉ ብዬ ነው የማምነው። እና ኦልዌይስ ስታርት ዊዝ ስሞል አማውንት። ቅድም እንዳልኩት ብሮኮሊያ ብትን ያለችም አበባ ብትሆን አንዷን አበባ ስሞል ባይት እና ትራይ ኢት ኤንድ ትራይ ኤንድ ትራይ ኤንድ ትራይ ኤንድ ትራይ። ለምን 30 ጊዜ አይሆንም? ዶንት ጊቭ አፕ። ይሳካል ማለት ነው። ሌላ ስትረስ እና አንግዛይቲ ያይዛችሁ ኤስዲ ልጆች በተለይ ከእናታቸው ጋር በጣም የተያያዘ ኢሞሽናል ኮኔክሽን አላቸው። ዴይ ፊል ዴር ማምስ አንግዛይቲ ኢትስ አንቢሊቨብል። እና ያንን አንግዛይቲ እንዳይታወቅ ብቻ ሳይሆን አለማሳየት ነው። በቃ እግዚአብሔር አላለም ብለን የምናልፈው ነገር ኢት ሜክ ሰንስ። ስለዚህ የዛን በምትሞክሩበት ጊዜ ትንሽም ቢሆን እንደገና ለማድረግ ለሚቀጥለው ጊዜ ለዛ መዘጋጀት ነው፣ ስትሬስ ውስጥ አለመግባት ማለት ነው። አንድ ፋይናሊ ዩዝ ኖን ኤዲብል ሪንፎርሰር ኦፍኮርስ። ይህንን ብላልኝ ብሎ በምግብ ከማታለል በሌላ ነገር ማለት ነው። ግን ያንን ሪንፎርሰር ለምግብ ብቻ መጠቀም ማለት ነው። ለፖቲ ትሬኒንግ የምንጠቀመው ሪንፎርሰር ለዚያ አይሆንም ማለት ነው። ኤንድ ቫይስ ቨርስ አይሆንም ማለት ነው። ለዛ ጊዜ ብቻ የሚሆን ማለት ነው። እና ከቻልን ስክሪን ታይም ባይሆን ጥሩ ነው። ግን እሱ ከሆነ ፒኬተርነታችን የሚያስቆመው በጣም ጥሩ ነው። ግን ፌድ ታውት ፌድ ፌድ እያደረጋቸው ምክንያቱም አውጡት ኢኒሽቲቭ እንዲያደርጉ እየፈተናችሁ ማለት ነው። ዛሬ ያለሱ የሚበላ ከሆነ ምክንያቱም ምንድን ነው የሚሆነው? ትንሽ ትንሽ እያለ እየበላ ሲሄድ እየበሉ ሲሄዱ እየተሻላቸው ስለሆነ የሚሄዱት ያንን ምግብ የመፈለግም ሁኔታ የሚያሳዩበታል። ያ ሁሉ ኦብዘርቭ ማድረግ አለብን ማለት ነው። ይህን ስለ ፒኪ ኢተር እና ፋይናሊ ይህንን የፒኪ ኢተር ፓርቱን ከጨረሳችሁ በኋላ ነው ፋይናሊ ሚል ፕላናችሁን ልትጀምሩ የምትችሉት ማለት ነው። እና ዊክሊ ፕላን ኢዝ አ ጉድ ፕላን። እንደዛ ነው የሚሻለው፣ ምክንያቱም ስትሬስ ውስጥ አይከታችሁም፣ ልጆቻችሁን ስትሬስ ውስጥ አይከትም። በዛ መሰረት መስራት ትችላላችሁ። ይሄ ቁርስ ነው፣ ይሄ ምሳ ነው፣ ይሄ ስናክ ነው። እኔ ብሮት ሁል ጊዜ ስናክ ስለማደርግ ነው ለዛ ነው የሚያደርጉት። ይሄ ሱፕም ሊሆን ይችላል፣ ሌላ ነገር ልበል ይችላላችሁ፣ ችግር የለውም። ጀስት ኤግዛምፕል መስጠቴ ነው። ዋናው ኒውትሪየንት መኖሩ ነው እያንዳንድ ውስጥ ማለት ነው። አሁን ጠዋት ጠዋት ምንድን ነው የሞርኒንግ ሩቲን? እንግዲህ እኔ ፋይፍ ላይ ነው የምነሳው። ፋይፍ ላይ ስራዬን ከሰራሁ በኋላ ወደ ምግብ አሰራር ነው። ሶስት ድስት ነው ሁልጊዜ ያለው። ሶስቱ ድስት አንደኛው ብሮት ነው፣
አንደኛው ብሬክፋስት እሰራለሁ፣ አንደኛው ላንች እሰራለሁ። ዲነር አልሰራም፣ ግን ለእናንተ ኤግዛምፕል ለማሳየት ነው ምለው። ይህ ሁሉ ነው የምሰራው እና ከዛ ስቲም ቬጅቴብል እና አንድ ቅባት መኖር አለበት፣ ዲፕ በሲድ ወይም በሌጊዩም ብቻ በአንድ ነገር በሰራሁት ወይም ደግሞ ፔስቶም ሊሆን ይችላል። ብቻ አንድ ነገር አለ ኤኒትን መኖር አለበት እና ስቶቡ እንደዛ ነው የሚይዘው። ጠዋት የይሰራልና ኢትስ ቤተር ቱ ዱ ሁልጊዜ። ዋናው እዚህ ላይ ላስተላልፍ የሚፈልገው ብሮት መኖር አለበት። ኤቭሪዴይ ብሮት ልጆቻችን ማግኘት አለባቸው። አሁን ቅድም ያነሳሁት መደራጀት ላይ እዚህ ላይ ነው እንግዲህ። እሁድ እሁድ ከሆነ የምትሰሩት የምትደራጁት፣ ወይም ቅዳሜና እሁድ ከሆነ የምትደራጁት የዛን ሰዓት ለሳምንት የሚሆነውን ሶክ የምታደርጉትን ስፕራውት የምታደርጉትን ማዘጋጀት አለባቸው ማለት ነው። እዚህ ላይ የጻፍኩት ስቶክ ብያለሁ። ሚት ስቶክ የምትሰሩ ከሆነ የዛን ጊዜ መሆን አለበት። ሚት ስቶኩ ፍሪጅ ውስጥ ሊቀመጥ ይችላል ለረጅም ጊዜ፣ ወይም ደግሞ ፍሪዘር ውስጥ ሊቀመጥ ይችላል ለረጅም ጊዜ ማለት ነው። ጠዋት ጠዋት እንድትጠቀሙበት ማለት ነው። ወይም ደግሞ ማታ ምትጠቀሚ ጠዋትና ማታ ነው ብዙ ጊዜ የምጠቀምበት። ማታ ሱፕ እሰራበታለሁ፣ ጠዋት ደግሞ ያሳየሁቹ የቁርስ ሾርባ እዛ ላይ የምጠቀምበታለሁ ማለት ነው። እና ብሮት ደግሞ እነዚህን ለመቀቀል ወይም ስቲም ለማድረግ ይጠቅመኛል ማለት ነው። ስለዚህ ሁልጊዜ ብሮት መኖር አለበት ማለት ነው። እና የጠዋት ጠዋት ስራችሁ ስትነሱ ማለት ለምግብ ለመስራት ስትዘጋጁ፣ እኔ የምመክረው ብሮት እና ይሄ መደረግ ያለበት ዲፕ የምትፈልጉ ከሆነ ብቻ፣ ወይም ደግሞ ቬጅቴብል የምታዘጋጁ ከሆነ አትሊስት እነዛ ሁለቱ መኖር አለበት ብዬ ነው የምገምተው። ስለዚህ ሁሉ ነገር ይበራል ማለት ነው። ስቶቭ ይበራል፣ ኦቨኑ ይበራል። ምን እንደምሰራበት አላውቅም፣ ከሰራሁበትም በዛ ይሰራል ማለት ነው። ይችን ነገር ያደረጉት በቀደም ከአንድ እናት ጋር ሳወራ ስቲም ማድረጊያ የለኝም ላለችው፣ ይሄ አማዞን ላይ ይሸጣል፣ እኔ እሰራበታለሁ፣ በዚህ መጠቀም ትችላላችሁ። ይሄ ነው የሌላ ካልቸር ማየት ጥሩነቱ ምንድን ነው። የድሮ እቃ የድሮ አሰራር የድሮ ካልቸር ያላቸው ኤንሸንት ስትሪ እንደኛ ሀገር ያላቸው እቃቸው ኢትስ ኢንትረስቲንግ ኢትስ ኖን ቶክሲክ። እሱን ኤክስፕሎር ማድረግ አይከፋም። ሁን ቲንክ ኢዥያን እንትን ይመስለኛል ካልቸር። እዚህ ዳምፕሊንግ ነው የሚሰሩበት፣ ግን እኛ በኮባ ከሰል አድርገን ወይም ደግሞ እንደዚሁ ተደርጎ ህብስት ነው የሚባለው፣ እንደሱ መስራት ይቻላል ብዬ ገምታለኝ። ሌላ ከዚች እናት ጋር ስናወራ ምንም የማታገኝበት ሁኔታ ላይ ነት ያለችው ናዳዋል እንደዚህ አይነት ነገር የምታገኝበት ሁኔታ አይደለም። ስለዚህ ይሄ ስትሬነር አለ፣ ከስር ውሃ አፍልተሽ በላይ እነዚህን አትክልት አድርገሽ እንደዛ ስቲም መስራት ትችያለሽ ብዬ ሀሳብ አቅርቤላት ነበራት። ሽድድዳዌ እና ለዚህ ነው ይህንን ያቀረብኩት፣ ይህንን ለመስራት እንዲመች ማለት ነው። እና ይህንን ይመስላል ማለት ነው የሞርኒንግ ሩቲን። እዛ እዚህ ጋር ኢንፎርሜሽን ነው እንግዲህ እዚህ ላይ ያልቃል። ሊያ ቴንክ ዩ ሶ ማች። ሹር ሰላምዬ፣ ቴንክ ዩ ሶ ማች ሶ ማች ጉድ ኢንፎርሜሽን። ኢች ፓወርፖይንት እንኳን አንድ ፕሬዘንቴሽን የሚሆን ነገር ነው ኢንፎርሜሽን የሰጠሽን። በጣም ቫሊዩብል የሆነ ኢንፎርሜሽን ነው። አይ ዶንት ኖ አይ ሚስድ ኢት። ስለ መጽሐፍሽ አልተናገርሽም መሰለኝ። ትንሽ ስለ መጽሐፍሽ፣ ይሄ ሁሉ ኢንፎርሜሽኑ የጻፍሽው መጽሐፍ ላይ እንደሚገኝ ትንሽ ስለ መጽሐፍሽ ደግሞ እስቲ ንገሪኝ። አክቹዋሊ ያው ሁሉም ኢንፎርሜሽን ይገኛል መጽሐፍ ውስጥ። ለነገሩ ልክ ነሽ። እያንዳንዱ ፔጅ መጽሐፍ ውስጥም ራሱ ብትንትን ብሎ ቢወጣ ብዙ ነገር ስቴፕ ባይ ስቴፕ ሊወጣ ይችላል። ግን መጽሐፉ የምግብ ሶርስ ይሄ የኒውትሪሽን የኒውትሪየንት ሶርስ ምንጮች ምን ምን እንደሆኑ ይገልጻል።
ዋናው መጽሐፉ የመጽሐፉ ዓላማ እና ዋናው መጽሐፉ እንደዚህ ኦቲዝም እና ሪሌትድ ዲስኦርደር ያሉ ልጆቻችንን የዋናው የሚያሻሽል እንዲሁም ለአንዳንዶቻችን የሚያድነን ኒውትሪሽን ነው የሚል ትልቅ እምነት አለኝ። እንግዲህ የሀያ ዓመት ልጅ ነው ያለኝ በነበረኝ ጉዞ እና እንደዚሁ ከብዙ ሳይንቲስቶች ጋር በመወያየት ምናምን ባደረኩት ዲስከሽን ትልቅ ሚና የሚጫወት ነገር ነው እና ወዘንድ ኒውትሪሽን ደግሞ ራሱን የቻለ ደግሞ ፋውንዴሽን አለው እና ያንን ፋውንዴሽን በደንብ ይገልጻል መጽሐፉ። ሌላ ደግሞ የሚገልጸው መጽሐፉ የትም ሀገር ሆነን ከዳየት ፕሮግራማችን ኮምፓቲብል የሆነ አበላል አመጋገብ ማግኘት እንችላለን። ሊዛ መጽሐፍ ላይ ብዙ ሀገር እንደሄድኩኝ እና ብዙ ሀገር ምን ምን እንዳገኙ ጽፌያለሁ። ያንን ሰውን ኢንስፓየር ለማድረግ ነው። አፍሪካ ብትሉ ይገኛል፣ ዩሮፕ ብትሉ ይገኛል፣ አሜሪካ ነገር ይገኛል፣ ደሴት ላይ የሚኖሩ ያገኛሉ፣ ኮምፓቲብል የሚሆን ነገር ይገኛል። በተለይ ደግሞ የእቃ አጠቃቀም ራሱ በየምንሄድበት ሀገር ለእኛ ፕሮግራም የሚሆን ይገኛል የሚለውን በጣም እገልጻለሁ እዛ ላይ። ሌላ ዋናው መሰረቱ ዋናው ደግሞ ሌላ ነገር ልገልጽ የምፈልገው ይህንን መጽሐፍ በብዙ ፐርስፔክቲቭ ነው ያቀናጀሁት። ሰፊ ነገር ማውጣት ይቻላል፣ ምክንያቱም ኖቶች አሉ፣ ዶክመንቶች አሉ። ግን ፋንክሽናል እንዲሆን የፈለጉት ለምንድን ነው? አንደኛ አወርነስ ሬዝ ገና የምናደርግበት ጊዜ ሆኖን የተገነዘብኩት በተለይ በኛ ማህበረሰብ። ሁለተኛ ደግሞ ለጉዞ ጀማሪ ሆነ መሀል ላይ እንዳለ ይህ ቻፕተር ላይ የደረሰው ላይ የሚጠቅም ለእኔ ለልጆቻችን ኦቲዝም ላላቸው ልጆቻችን ብቻ ሳይሆን ለእኛ ራሳችን ማለት ነው። እና ለዚህ ነው ታይትሉ ኦቲዝም ላይፍ ስታይል የሚለው። ኦቲዝም ነው ኢንስፓየር ያደርገኝ ይህንን ላይፍ ስታይል ለማድረግ እና ለሁላችን የሚጠቅም ነው ለጤናችን ማለት ነው። እና ፋውንዴሽኑ የኒውትሪሽን ፋውንዴሽኑ መሰረቱ መሰረታዊ ነው ለጤንነት የሚል ሆኖ ነው የሚናገረው። እና በተለይ ለመቋጨት ደግሞ ያ መጽሐፍ በደንብ ያደራጃል፣ ከየት ጀምረን ወዴት እንደምንሄድ ግልጽ አድርጎ ያደራጃል። እና ቅድም እንዲሁም ቲክቶክ ላይ በጣም ግራ የገባቸው ቤተሰቦች ሁሉ ገብተው ነበር። እና ይህንን መጽሐፍ ሲያገኙ እንዴት እንደሚደራጀው ራሱ ይገልጽላቸዋል። በጣም ግራ ለገባው ሰው ከየት ጀምሬ ከየት እንትን አውጥቼ ለሚለው ለዛ ሁሉ ይጠቅማል ማለት ነው። እና ምግብ ሆዳችንን ሲያሻሽል አንጀታችንን ሲያሻሽል የኦቲዝም ትረት እና ካራክተሪስቲኩን የሚያጠፋበት ሁኔታ ሁሉ ሊፈጠር ይችላል። እና አመጋገብ ልክ እንደ ኤቢኤ ቴራፒ ነው። ኤርሊ ኢንተርቬንሽን የሚባለው እውነት ነው፣ ግን ከሰማንበት ጊዜ ደግሞ ስንጀምር ደግሞ ከኤቢኤ ኢንተርቬንሽን የሚለየው ምግብ ሰውነታችን ራሱን የቻለ ሐኪም ነው። የነርቸር የሚያደርገው ነገር ስንሰጠው ሕክምናውን ይጀምራል፣ ይቀጥላል፣ ያድነናል ማለት ነው። እና ያን ሁሉ ማሰብ ያስፈልጋል። ይህንን ልነግር እፈልጋለሁ። ቴንክ ዩ። ኦኬ፣ ቴንክ ዩ ሰላምዬ። በጣም መጽሐፉን እኔ ለራሴ ገዝቼዋለሁ። እውነቴን ነው ላሳያችሁ፣ እኔ ለራሴ እያነበብኩት ነው። እና በጣም ጥሩ ኢንፎርሜሽን አለው። ደግሞ ብዙ ፒክቸር ስላለው ሪሊ ኢዚሊ እንትን ነው ይገባቸዋል ነገሩም። ቀላልም ቋንቋም ለማይ ትንሽ ለሚከብደውም ሰው በጣም ቀላል አድርጋ ነው የጻፈችው እና ሬኮመንድ አደርጋቸዋለሁ ኤቭሪባዲ። በዚህ በዳየት በኩል ልጆቻችንን መደገፍም በጣም ኢምፖርታንት ነው። ዳየት ኦቨር ዘ ይርስ ኢዝ ዋን ኦፍ ዘ ሞስት ኢምፖርታንት ቲንግ፣ አክሰሰብል የሆነ ነገር እኛ ደግሞ ራሳችን ልናደርገው የምንችል ነው። ቴራፒስት አያስፈልገንም። አሁን የሰላም መጽሐፍ አለ፣ ኢንፎርሜሽን አለ። ሁላችንም ዳይቱ ላይ መስራት አለብን። ስለ ፒኪ ኢተር ኢትስ ሃርድ፣ ቀላል ነው አይደለም የምንላችሁ። ልጆቻችን በኦቲዝም ምክንያት የተወሰኑ ምግቦችን ነው የሚበሉት፣ ሞስት ኦፍ አወር ኪድስ። አንዳንዶቹ ኦቨር ኢት የሚያደርጉ አሉን፣ ግን
ሞስት ኦፍ ደም ሊሚትድ ነው ዳየታቸው። ግን መቀየር እኛ ኢንሲስት ማድረግ አለብን። እኛ ተሰጥተን ኦኬ፣ ይህንን ነገር ዛሬ በአንድ ቀን አይደለም፣ በአንድ ቀን አይደለም በጭራሽ። ሰላም እንዳለችው ቴክስ ታይም፣ ቴክስ ታይም። በግድ ደግሞ ማብላትን እኔም አልቀበለውም። የበለጠ ነው እንትን የሚያደርጋቸው። ትንሽ በመንካት መንካት መጀመሪያ፣ ከዛ ቀስ እያለን ስሎሊ ነው ማስለመድ ያለብን። ኢትስ ናት ኦቨርናይት የሚደረግ ነገር እንዳልሆነ እንዲገባችሁ፣ እኛም ችግር እንዳለ የፊዲንግ ፕሮብሌም የፒኪ ኢተር እንደሆኑ ልጆቻችን በጣም እናውቃለን። ግን ይቻላል ወገኖቼ፣ ይቻላል። ኦቨር ኢት ቴክስ ታይም በት ዊ ክን ዱ ኢት። በጣም ጥሩ ጥሩ አድቫይሶችን ነው የሰጠችን። አይ ዊሽ ይሄ ሁሉ ኢንፎርሜሽን እኔ ባውቀው ድሮ በጣም ደስ ይለኝ ነበር። አይ ዊሽ አይ ሃድ አክሰስ ቱ ዲስ ኢንፎርሜሽን። ግን አሁንም እንማራለን። አሁንም ያስተካከልኳቸው ነገሮች አሉ በልጄ ዳየት ላይ እና እዚህ ላይ ነው ብዙዎቻችሁ ጥያቄ እንዳላችሁ አውቃለሁኝ። አንዴ ቻቱ ላይ ሊየው ኢፍ አይ ክን አክሰስ ዳት። አንዳንዴ ትንሽ እንደምታውቁት እንትን ማለት እንችላለን። ቻቱ ላይ አንዳንድ ነገሮችን ለመጠየቅ ሰላምዬ፣ the first thing that came up was you mentioned soy እና ሶይ ግሉትን ፍሪ እንዳልሆነ አላውቅም ነበር። ስለ ሶይ እና ስለ ግሉትን ትንሽ አስረጅን። ቢካዝ አይ ኖ ሞስት ሶይ ኢዝ አክቹዋሊ ግሉትን ፍሪ፣ ግን ኢት ሚሚክስ ግሉትን አይ ቢሊቭ ኢት ሉክስ ዘ ፕሮቲን ሉክስ ላይክ ግሉትን። እና ደግሞ ግሉታሜት ኦልሶ ዳትስ ኦልሶ ዋን ኦፍ ዘ አዘር ዴንጀረስ ቲንግ አክቹዋሊ ኢትስ ኖት ዳት ኢት ኢዝ ዴንጀረስ ግን ኢትስ ወን ምንድን ነው አንጀታችን በደንብ የማይሰራ ከሆነ ደ ግሉታሜት ካን ቢ ኦልሶ ቶክስ። አሁን ግሉትን ብዙ ጊዜ ልጆቹ ሱስ ነው የሚይዛቸው። ዴጌት አዲክትድ ቱ ግሉትን። ለዛ ነው ግሉትንን ማድረግ ለምንድን ነው የሚያደርገው? ግሉታም ሞርፊን የሚባል ነገር ይፈጥራል ጭንቅላታቸው ላይ፣ አንጎላቸው ላይ ማለት ነው። እና እንደ ይሄ አልኮል የሚጠጣ ሰው ሱስ ያስይዛል፣ ቢኮዝ ኮንትሮልስ ደ ብሬን። እና ለዛ ነው ግሉትን እና ያ ኦፒየት የሚሆን የሚባል እንትን ድራግ ይፈጥራል። እና ለዛ ነው የማንፈልግ የምናየው ቢሄቪየር በዛ ጋይድ የሆነ ነው። ለዛ ነው ዊ ካንት ሃቭ ግሉትን። ለልጆቻችን ብቻ አይደለም ኢቨን ለእኛም ራሱ ኢት ቢኬም አ ኮንሰርን። አሁን ለምሳሌ ዊት ግራስ ቢኮዝ ስለሚበቅል ኢትስ ኦኬ ተብሎ እንትን ይላል። ኖ ኢትስ ኖት ኦኬ ቢኮዝ ኢት ሃዝ ዊት ጀርምስ የሚባል ፉድ ኮምፖነንት አለው። ዳት ኢዝ አ ኮንሰርን ፎር ደ ሂውመን ኮንሰፕሽን። ስለዚህ ዊት ግራስ ራሱ ስለሚበቅል ልክ ቅድም እንዳልኩት ብቅል ፈርመንትድ ስለሚሆን ይጠቅመናል። በት ኖት ዊት ግራስ። ይህም ራሱ ማሰብ ያስፈልጋል። ኦኬ፣ ሰላም። የሌላው ጥያቄ ሁለተኛ የመጣው ስለ ፒኪ ኢተር ነው። እንዴት ቬጅተብል ላስበላት? እሱን በደንብ አድርገን ዲስካስ አድርገሽዋል። ትንሽ ጨምሬበታለሁም። ይቻላል። ኢትስ ታይም ቲንግ። ኢስ ኩኪንግ ዩዚንግ ኤር ፍራየር ኦኬ? ኤር ፍራየር ምን ታስቢያለሽ? አይ ዩዝ ኤር ፍራየር I don't have experience with air fryer. ግን አንድ ጊዜ ልገዛው ብዬ I saw it's plastic inside, so I don't use it because of the plastic inside. ኦኬ፣ ሜታል ከሆነ ውስጡ ግን ኢት ሹድ ቢ ኦኬ። Yeah, what metal? It depends. ስቴንለስ ceramic. Okay, stainless steel is fine. I'm just guessing actually. I'm gonna go check my fryer today. Yeah, ceramic is better actually, you know, so yeah. it's convenient again. I think stainless steel low gonna እንዳለችው ፕላስቲክ አለው። ያው ፕሬሸር ኩከር ከተጠቀምን ግዴታ ፕላስቲኩ ይነካዋል ማለት ነው። አዎ፣ ግን አንድ ነገር ማሰብ ያለብን ዊር ትራይንግ ቱ ሪዲዩስ ነው። ቢካዝ ዊ ሊቭ ኢን ቶክሲክ ወርልድ አይደለ? ቶክሲክ ነው በየቦታው እና ዊ ትራይ ቱ ሪዲዩስ አዝ ማች አዝ ዊ ካን ነው። እንግዲህ ያንን ነው ማሰብ ያለብን። አንድ ሰው እየጠየቀው ከዛ
መጽሐፉ የት ነው የሚገኘው? አማዞን ላይ ነው የሚገኘው። ኢትስ ኦንሊ $20 እና ሁላችሁም ገዝታችሁ እንትን በሉ ተጠቀሙበት። ዩ ኤክስፒሪየንስ ግሉተን ፍሪ ኦት የሚባል ነገር ጥያቄ መጥቷል። And frozen vegetables. What are your thoughts on frozen vegetables and gluten-free oats? እንግዲህ ኦት ኦኬ ኢትስ ግሉተን ፍሪ እንዲሁም ሁለት አይነት አሻሚ ነገሮች አሉ። ወን ኢት ካምስ ቱ ኦት ኢትስ ፕሮሰስ ዊት የሚባል ነገር አለ፣ ግን ስቲል ጥያቄ ላይ ነው ያለው። ግን እኔ አሁን ምንድን ነው ትንሽ የሚቸግረኝ ግሉተን ፍሪ ኢቨን አይ ሴድ ኢት ኦን ኢን ማይ ቡክ ግሉተን ፍሪ ሊስት ውስጥ አስገብቸዋለሁ። ግሉተን ፍሪ ኦትም ቢሆን ኦት ኢዝ ኖት አልተዘፈዘፈም፣ ሶክ አልሆነም፣ ፈርመንትድ አልሆነም እና ዳትስ አን ኢሹ ፎር ሚ ወን ኢት ካም ቱ ዳይጀሽን ማለት ነው። እና ዩ ካን ዩዝ ደ ስቲል ካት ስፕራውት አይሆንም፣ ግን ይቦካል፣ ልክ እንደ ጤፍ እንጀራ ማለት ነው። እና መብካት ኢስ ፈርመንቴሽን ሊክ ነው ሰርዶ እንደማለት ነው። ግን ሰርዶ ዊት እና እንደዛ ማለት ነው። እና ዩ ካን ስቲል ዩ ስቲል ካት። ኦኬ ሰላምዬ። ኦኬ ሀና ነጋሽ፣ ሀና ዩ ካን አስክ ዩ ኳስችን። ቴንክ ዩ ሊያዬ፣ ቴንክ ዩ ሰላም፣ ስለምታደርጉን ነገር በጣም አመሰግናችኋለሁ። Thank you for being role model and a guidance for all of us. በጣም አመሰግናችኋለሁ። እኔ ለሰላምዬ መጠየቅ የምፈልገው ስለ ፕሮባዮቲክ እና ስለ ኢንዛይም is there any specific brand suggest የምታደርጊው ብራንድ አለ ወይ? ከየት ቢገዛ ሴፍ ነው የሚለውን ጥያቄ ነው ለመጠየቅ የፈለግኩት። አመሰግናለሁ። ፕሮባዮቲክ ሁለት አይነት አለ። ሚን ኢን ጀነራል ሰፕሊመንት ቶርን ኢዝ ባዮ ኢንዲቪጁዋል፣ ምክንያቱም አብዞርፕሽን የታወቀ ነው። ዩር ባዲ ካን አብዞርብ ኢት። ቶርን የሚለው ብራንድ ኢዝ ጉድ ኢን ጀነራል ፎር ሰፕሊመንት። ወን ኢት ካምስ ቱ ፕሮባዮቲክ ዴር ኢዝ ቱ ዳት ሬኮመንድድ ባይ ኒውትሪሽኒስት ኢዝ ብሬን ቻይልድ ይመስለኛል። ብሬን ቻይልድ አይ ውድ ፋይንድ ኤግዛክት እንትን ብሬን ቻይልድ። አንደኛው ደግሞ ክሊር ላብ ኢዝ ጉድ። ክሊር ላብ አይ ቲንክ ዳትስ ኢት። ደ ቱ አር ደ ጉድ ዋንስ ብሬን ቻይልድ አንድ እነሱን የተጠቀምኩት እኔ ራሴ። አንድ ደ ብሬን ቻይልድ አክቹዋሊ ሌተር ኢን ማይ ጀርኒ ነው ያወቅኩት። ኢዝ ሪኮመንደድ ባይ ዋን ኦፍ ደ ኒውትሪሽኒስት አይ ትረስት እሱ ስትል ነበር እና ኢትስ ዋን ኦፍ ደም። ግን ወን ኢት ካምስ ቱ ፕሮባዮቲክ ዩ ኖ ወን ዩ ኢት ፈርመንትድ ፉድ ኢት ሃዝ ዘ ዋን ባይት ሃዝ ትሪሊየንስ ኦፍ ፕሮባዮቲክ ሶ ዳትስ ኦልሶ ቢ አንድ አዲሽናል ሄልፕ ሊሆን ይችላል። ሀና ዶክተር አይደለሁም ሊያም ታውቃለች። ግን የምትነግሪኝ ነገር በጣም የኢንፍላሜሽን ምልክቶች ናቸው። በፊት የሚበላውን አሁን ከሆነ የኢንፍላሜሽን ምልክት አሁን ለምሳሌ ኦት ዩ ኖ ኢትስ ሹገር ኢትስ ካርብ እና በዛ ላይ ጋግ ያደርጋል። ሶ ሳምቲንግ ኢዝ ጎይንግ ኦን ዊዝ ሂዝ ጋት። እና እንዲሁም መጽሐፉ ላይ በደንብ የምገልጸው መጀመሪያ ቴክ አውት አሁን እዚህ ላይም እንትን ብያለሁ ኢንፍላሜሽን የሚፈጥረውን ምግብ ማውጣት ኢዝ ዘ ፍርስት ስቴፕ ቱ ሂሊንግ አክቹዋሊ እንደዚህ የሚረብሽ ምግብ። ስለዚህ ጋግ የሚያደርገው ነገር ትልቅ ምልክት ነው፣ ባዘር እንደሚያደርገው እና ችግር እንደሚፈጥር አንጀቱ ላይ ማለት ነው።
እሺ ግን በቃ እንትኑ ይለያያል። ላይክ ቴክስቸር በየጊዜው ይቀያየርብኝ። አሁን ለምሳሌ እንቁላል ይበላ ነበረ። አሁን ሂ ደዝንት ወነ ኢድት። በቃ እንትኑ ቴስት በዱ ኤቭሪ ታይም በየተወሰነ እንትን ታይም ላይክ ቱ ስሪ ማንዝ ወይ ፎር ፋይቭ ማንዝ ይቀያየራል። በቃ አሁን እንቁላል ይበላ ነበር፣ አሁን አልበላለኝ። በጣም ተቸገርኩ። ግን አም ትራይንግ ላይክ እንዳጠፋውን እንትን ሀይ ዳርጌ እንትን ለማድረግ እና እንግዲህ እስቲ ያው አውል ትራይ ማይ ቤስት። መደራጀት አለብሽ እዚህ ላይ ሀብ ቱ ሊስት ዳውን የሚረብሽውን እምቢ ያለሽን ሊስት ዳውን አድርገሽ ማውጣት አለብሽ እና ትራይ ውዝ ብሮት ኤንድ ፑት ምንድነው ቬጅቴብል አድርገሽ መጠቀም መጀመር አለብሽ፣ መደራጀት አለብሽ። እሺ እሺ ታንክ ዩ። እግዚአብሔር ይስጥልኝ፣ አመሰግናለሁ። ኦኬ ዝናሽ፣ ተስፋ አትቁረጪ። በጣም ኮመን ነው አሁን ኤክስፓየር ያደረግሽው ነገሮች። አንዳንድ ልጆች አንድ ነገር ይጀምሩና ደግሞ ሌላ ነገር ነው የሚፈልጉት። ያ የበሉትን የበፊት ቴክስቸር ባዳቸው ይለወጣል። ጀስት ቴክስቸሩን ቢሆን ምንም ቢሆን ሊቀየር ይችላል። ፊዲንግ ቴራፒ ሄልፕስ፣ ልዩ ልዩ ቴክስቸሮችን ያስተምሯቸዋል። እንዳለችው ኢሊሚኔት ማድረግ ይኖርብሻል። አንዳንድ ነገሮችን ከዳየት ውስጥ ባዘር የሚያደርጉትን ኢሊሚኔት ማድረግ ይኖርብሻል። ሶ ሌላው ነገር ዝናሽ አድራሻሽን ላኪልኝ። መጽሐፍ አንቺ አንድ ታገኛለሽ ከኔ ልክልሻለሁ። ይሄን መጽሐፍ አልገዛሽም አይደለም? የሰላም አልገዛሁም፣ ግን ያው እገዛለሁ ብዬ እንትን እያሰብኩ ነበር። ቴንክ ዩ፣ በጣም ላኪልኝ አመሰግናለሁ። እናቴ ላኪልኝ፣ ቴክስት አድርጊልኝ ስልኬ ካለሽ አድራሻሽን። አለኝ አለኝ። እሺ ቴንክ ዩ ሶ ማች፣ እግዜር ይስጥልኝ። ዌልካም፣ ዩር ዌልካም ዲር። ከዛ ደግሞ ጥያቄ የሚጠይቀን ሌላ ማይክል፣ ማይክልስ ፎን ይላል። ማይክል ይሁን አላወቅኩም፣ ግን ማይክል ፎን ጥያቄ መጠየቅ ይችላል። ውጭ ያለሽ ይቅርታ፣ የልጄን አይኢፒ በዚህ ስለምጠቀም መቀየሬን ረሳሁ። ትዕግስት እባላለሁ። ለጊዜያችሁ በጣም አመሰግናለሁ። ሰሉዬ፣ የኔ ልጅ እንቁላል ሀይ ሴንሲቲቪቲ ያለበት ጥያቄ ግልጽ እንዲሆንልሽ፣ ለመጀመሪያ ጊዜ እንቁላልን ያስተዋወቅኩት 1 ዓመቱ ላይ ነበር። ወደ ላይ ወደ ታች አለው፣ አቆምኩኝ። ከዛ 3 ዓመቱ ላይ ሞከርኩት፣ ተመሳሳይ አቆምኩኝ። 6 ዓመቱ ላይ ሞከርኩኝ፣ አቆምኩኝ ተመሳሳይ ሲሆንና አሁን በተወሰኑ ወራቶች ውስጥ ቆይቼ ዛሬ የዳክ እንቁላል ሞከርኩት እና ከዚህ በፊት ወደ ላይ ወደ ታች የሚለው ሁለት ከጎረሰ በኋላ ወዲያው 3ኛው ላይ ወዲያው ነበር የሚጀምረው እና ዛሬ የዳኩን ሁለቴ ከጎረሰ በኋላ አነሳውና እንቁላሉን ወደ ሳይድ አደረገው። ከቴስት ዋይዝም ለአዲስ ነበረ ለሱ ትንሽም እንደረበሸው አየሁኝ። ምክንያቱም ተኛ፣ ግን ወደ ላዩ አልነበረም። አንድ ጊዜ ብቻ ወደ ታች አደረገው። እንደውም ሽንት ቤት እየተጠቀመ ስለሆነ ያለው ያንንም ያበላሽብኛል ብዬ ነበረ፣ ግን ባዝሩም ሄዶ ነው የተጠቀመው እና ቶታሊ ላውጣው ወይስ ይሄ ለውጥ ስላለው በተወሰኑ ወራቶች ልሞክረው? ምክንያቱም እንደዛኛው እንደ ቺክኑ እንቁላል ወደ ላይ ወደ ታች የለም። የተሻለ ሆኖ ነው ያገኘሁት፣ ግን አንዴ ዲያሪያ በሚባል ደረጃ ባውል ሙቭመንት ነበረው። ግን ቶታሊ ከማቆም ቴራፒቲክ የሆነ መንገድ መውሰድ ነው። ይሄ ሮቴቲንግ ነው፣ በየ5 ቀኑ እንደዚህ መስጠት። አሁን ብዙ ጊዜ በየ5 ቀኑ እንደዚህ ሮቴት ስናደርግ የሚረብሸንን ምግብ ተመልሶ ለማስገባት እሱን ነው ሮቴት የምናደርገው። ግን ሁሉንም ማድረግ አይከፋም፣ ምክንያቱም አንደኛው ላይ ስናዘነብል ያንንም ሰንስቲቭ ሆነን ቁጭ እንላለን። ስለዚህ አሁን እንደዚህ ከተመቸው ስፔስ አውት እያደረግሽ መስጠት እኔ በኩል እንደዛ ሪኮመንድ አደርጋለሁ፣ ምክንያቱም ጥቅም ያገኝበታል ከእንቁላሉ። ስለዚህ የዳኩ እንዳለ ሆኖ ቀስ እያልኩ ልሞክረው አይደለ? የችግኑ ቀርቶብኝ ማለት ነው። አዎ እንግዲህ አንቺ የምታደርጊው ነገር በጣም ጥሩ ነው። በየአመቱ ነው የምትሞክሪው፣
which is good ምክንያቱም እንዲመለስ ለምትፈልጊ እና ደግሞ ፑሽ አለማድረግሽም ጥሩ ነው። ምክንያቱም ረብሾታል ረብሾታል አይደለም፣ ግን ይሄ ስፔስ አውት ማድረጉ አይከፋማ። እሺ፣ አመሰግናለሁ ሰሉዬ። ኦኬ ቴንክ ዩ ትዕግስት። ኔክስት እዚህ ጋር ምን እያየሁ ነው? ደ ሜርኩሪ ሌቭልስ ኢን ፊሽ ይላል። ስለ ሜርኩሪ እና ስለ ፊሽ ትንሽ ግለጭልን። Actually, it's a very good question. Mercury exposure, ምን አይነት ጥናት አለ? ሜርኩሪ ላይ ኤክስፖዝድ የሆኑ ልጆች ቶታሊ ኦቲዝም ላይ የሚታየውን ባህሪ ነው የሚያሳዩት። ለዚህ ነው ከቶክሲሲቲ ጋር የተገናኘው የኦቲዝም ችግር ማለት ነው። እና በአሳ ይገኛል ሜርኩሪ ግን the level are different. Tuna is high in mercury. ሁለት ሶስት ናቸው በሜርኩሪ ዝቅተኝነት የሚታወቁት ኮድ and salmon. I forgot the third one, sorry about that. እና ሌሎቹ ለምሳሌ ስዎርድ ፊሽ እነዚህ በሙሉ የሜርኩሪ ሌቭል ኢዝ ሃይ ይባላል። ግን እነዚህ ሁለቱ ኢቨን ኢን ደ ባዮሜዲካል ወርልድ እነዚህ ሁለቱ ሪኮመንድ ይደረጋሉ፣ ወደ ኮድ አንድ ሳልመን። እንደዛም ሆኖ መበላት ያለበት በወር ውስጥ ሶስት ጊዜ ነው ይላል ዶክተር መርኮ ላይ ይመስለኛል። ሶስት ጊዜ በቂ ነው ይላል። ዩ ዶንት ሃቭ ቱ ፊድ አወርሰልፍ ኦን ዴይሊ ቤሲስ። አይ ሆፕ እንደሚመልስ ሰላምዬ፣ ፋርም ሬስ ቨርስስ እንትንሳ ፋርም ሬስ የሆነ ፊሽስ ቢሆን ያ ፋርም ሬይዝድ ምንድን ነው የሚታመነው? ዴይ አር ፌድ ዊዝ አንቲባዮቲክ ብሎ ይታመናል። ዳትስ ዋይ ዊ ዶንት ዋንት ደ ፋርም ሬይዝድ። ለዚህ ነው ዋይልድ ኮት የሚባለው። እና ደ ቾይስ ዊዝ ደ ኮድ አንድ ደ ሳልመን ሜርኩሪያቸው ዝቅተኛ ስለሆነ ዋይልድ ኮት ኢዝ በተር ቾይስ። ቢኮዝ ኦፍ ደ እንትን ዋይልድ ኮት የሆነው ሜርኩሪ አለው ራይት ሞር ሜርኩሪ እንደ ሞር ሜርኩሪ። ለዚህ ነው በሳምንት ውስጥ ነው ያልሽው? ኖ በወር በወር ሶስት ጊዜ ሶስት በቂ ጊዜ ብቻ ነው። ኦል ካይንድስ ኦፍ ፊሽ ቱ ፑት ቱጌዘር ኦንሊ ትሪ ታይምስ አ ማንት። ትሪ ታይምስ ማንት ያው ለምሳሌ ኢፍ ዩ ኢት ኦንሊ ቱ ኮድ አንድ ሳልመን ዳትስ ዋት ዊ ዱ አክቹዋሊ ኮድ አንድ ሳልመን። ስለዚህ ዴይ አር ጎይንግ ቱ ቢ ትሪ ታይምስ አ ማንት ማለት ነው። እንቁላል መብላት ይችላሉ ነው ጥያቄው? አዎ የዳክ እንቁላል እየሰጠኋቸው ነው። መብላት ይችላሉ ወይ በየቀኑ? ቢያንስ ሁለት ናቸው ያሉኝ፣ አራት እና አምስት ዓመታቸው ነው። ላይክ ሶስት ምናምን እንቁላል ሰጣቸዋለሁ። ቁርሳቸውን አብዛኛውን ጊዜ ወይ ኤግ ወይ ፓንኬክ ምናምን እያደረኩ ሰጣቸዋለሁ እና ይጠቀማለሁ። በየቀኑ ይበላሉ ማለት ነው። ስለዚህ እሱ ችግር አለው ወይ ብዬ ለመጠየቅ ነው። አሁን እንግዲህ ምን ደረጃ ላይ ናቸው ያሉት? ጉዞአችሁን ገና እንደጀመራችሁ ነው? ስቲል የሴንሲቲቪቲ ደረጃ ላይ ከሆኑ ኢትስ ቤተር ቱ ስፔስት አውት። ግን ከተስተካከለላቸው ቀን በቀን እውነት ለመናገር አይጎዳም። ግን ምን ላይ ናቸው ያሉት ያንን ማወቅ ያስፈልጋል። ከዚህ በፊት ሴንሲቲቭ በእንቁላል ሴንሲቲቭ ሆነው ነው ወደ ዳኬ የሄድሽው ወደ ዳክ እንቁላል የሄድሽው ወይስ ከዛ ነው የጀመርሽው? እና እንዴት ነው ሁኔታቸው ማለት ነው። እና አንዳንድ ጊዜ ምን ይሆናል ሞር ከላቦራቶሪ ቴስት እንግዲህ ኮንፊዝ ለማድረግ ሳይሆን ሪያክሽን ኦብዘርቭ ስናደርግ ኢዝ ቬሪ አኪሬት። አሁን ቅድም ማይክል ፎን ላይ የነገረችን ጋግ ያደርጋል፣ እንደዚህ ደግሞ ባህሪዎች ያሳያል ይባላል። አሁን አንዳንድ ጊዜ ምን ይሆናል ቀጥታ አለርጂ ካልሆነ የኢሚን ሪስፖንሶች አሉ። እሱ ዲሌድ ነው የሚሆነው ወደ ሳምንት በኋላ የሚያሳዩት ባህሪ ያለ። ለዛ ነው መጻፍ ያለብን እያንዳንዱን ነገር። እና እንደዚህ ሶስት ጊዜ ስለሰጠሹ ነው ወይስ እውነትም እንቁላሉን ስለሰጠሹ ነው? ይህንን ኦብዘርቭ አድርጊ፣ ራስሽ ነሽ ልታቂ የምትችው ከሰንስቲቪቲያቸው አንጻር ማለት ነው።
እንጂ ኒትሪሽኑን እያገኙት ነው። ዊች ጉድ። አንድ ጊዜ ቀርታ ይቅርታ ማለት እኔ ሴንሲቲቪቲም አለርጂም አላሰራውላቸውም። ዝም ብዬ በቃ ግሉትን ፍሪ ዲያሪ ፍሪ ሲባል ኤግ ፍሪም ዝም ብዬ ላርጋቸው ብዬ እንደዛ ነው ያደርኳቸው። ኦብዘርቭ አርጊ ሪያክሽናቸውን ኦብዘርቭ ማድረግ አለብሽ። ይመቻቸው አይመቻቸው እንጂ ኒትሪሽኑን እያገኙ ነው። በጣም አመሰግናለሁ። ኦኬ ቆንጂት፣ ሰላም ሁላችሁም ቤተሰብ። እኔ ሁሌም ጥያቄ ቅድም ስለ ፈርመንቴሽን እና ስለ ብቅል ስትይ ስለነበር ሰላም ልዩነታቸው ምንድን ነው? ማለት አሁን መጀመሪያ ስቴፕ ላይ ስንጀምር አይሰማ አይሰማ እየተሰማ ነው። አይዞሽ፣ ጥያቄሽን ለመጀመሪያው ስቴፕ ላይ ስንጀምር ፈርመንቴሽን ዘፍዝፎ 72 ሰዓት ነው ብለሻላት እና ብቅሉ የተለያየ ከዛ በኋላ ያለ ስቴፕ ነው ወይስ ሁሉንም አይነት ነገር ፈርመንት መደረግ አለበት ለመቀነስ እንትኑን ብለሽናል እና እስቲ ልዩነታቸውን በደንብ አስረጂ። ከእንደገና ሁለተኛው ተያያዥ ጥያቄ ስለ ፊልተርድ ወተር ስለሚጠጡት እና ምግባቸው ስለሚበስልበት ውሃ እንደው ዝም ብለሽ ካለሽ ኤክስፔሪንስ እንደው ጠጣስ ታረግልኝ። አመሰግናለሁ። መጀመሪያ ፈርመንቴሽን ነው፣ ቀጥሎ ስለ ውሃ ነው አይደለ? እዚህ ጋር ድምፅ ነበር እኔ። እሺ ኦኬ። እንግዲህ ፈርመንቴሽን የኒውትሪሽን ፋውንዴሽኑ ነው፣ የሂል ለማድረግ ፋውንዴሽኑ ነው። እና መጽሐፉ ላይም በደንብ አስረድቼዋለሁ እዛ ላይ ምን እንደሆነ እና ልዩነቱ ከሚዘፈዘፈው እና ከብቅል ከሚሆኑ ልዩነቱን እናያልሽው አይደለም? እሱ ነው ጥያቄሽ። የተዘፈዘፈ እና የብቅል የሚሆነ ነው። ልዩነቱ ይሄኛው አልበቀልም፣ ይሄኛው በቅሏል ነው። እናቶቹ ደግሞ ብቅል አይፈጥሩም፣ ግን ይዘፈዘፋሉ። 72 ሰዓት የተወሰነባቸው ሊሚታቸው ነው፣ እስከሚሄዱበት ድረስ የተሰጠው ነው። ብቅል ሲሆን እንደዚህ ቶክሲክ የሆኑ እንትኖችን የፉድ ኮምፖነንቶች አሉ፣ እንደነ ኦክሳሌት፣ እንደ ሳሊሲሌት፣ እነዚህ ያሉ። እነዚህ ልናሸንፍ የምንችለው ብቅል በማድረግ ነው። ስለዚህ ያንን አንዛይም እንኳን ብንወስድ አንዛይም እንኳን አያሸንፈውም ለማለት ነው ብቅል የሚደረገው። ፈርመንቴሽን ደግሞ ማለት ነው። ምሳሌ በካቤጅ ይሰራል ፈርመንቴሽን፣ በኩከምበር ይሰራል። አክቹዋሊ በብዙ በቀይ ስርም ይሰራል፣ በዳይኮን ይሄ ካሮት የሚመስለው ይሰራል። እሱ ሁሉ ይሰራል እና እነሱ ደግሞ ፕሮባዮቲክ ይፈጥራሉ፣ አንጀትን ለመርዳት ማለት ነው ይፈጥራሉ። እና አንዷ ባይት ብዙ ትሪሊየን የሚሆን ፕሮባዮቲክ ትይዛለች እና ይፈጥራል። እና እሱን አንጀታችን ላይ መጀመሪያ አስቀምጠን የሚፈጭ ነገር ሰጠን ማለት ነው። ምግቡ ሲመጣ ይቀበላል። አሁን ምንድን ነው የሚሆነው? አሲዲክ ኢንቫይሮንመንት ይፈጥራሉ። አሲዲክ ኢንቫይሮንመንት እንደ ይስት ኦቨርግሮስ፣ እንደ ካንዲዳስ፣ እነዚህ ምንም ቻንስ የላቸውም እዛ ላይ ለመኖር ማለት ነው። እንደዚህ አይነት ኢንቫይሮንመንት ስለማይወዱ ማለት ነው። እና ለዛ ነው የሚጠቅመና ልዩነቱ የእናት ሆነ ምንድን ነው 72 ሰዓት ለምሳሌ ሌጊዩም እንደ ምስር ያለውን 72 ሰዓት የምታደርግ ከሆነ ወደው ኢትስ ሬዲ ቱ ዩዝ ለማለት ፈልጌ ነው። ከ72 ሰዓት በኋላ ግን ከ12 ሰዓት በፊት ግን አይሆን ለማለት ነው። ከ12 እስከ 72 ሰዓት ኢትስ ጉድ ቱ ሶክ ፈልጌ ነው።
አልወስደውም። አንድ በዚሁ ላይ አያይዤ ቆይ ስለውሃውን ኦኬ ትነግ በዚሁ ላይ ኦኬ አያይዤ እንዳልሽው እነዚህ አሁን እኔ የመጀመሪያ ጊዜ ስለሆነ አሁን ፈርመንቴሽን ያለው ነገር ፖዘቲቭ ላፕት ተርጋቸው ኔጌቲቭ አላውቅም። ስለዚህ መጀመሪያ ላይ ልጀምር አላሰብኩም። ቀስ ብዬ መጀመሪያ ሌሎቹን የምግብ ስቴፖች ልከተል ነው። ግን ምክንያቱም ዚስክ በጣም እንዳለባቸው ቴስት ተደርገው ቆንጂት፣ በጣም ይቅርታ፣ በጣም ይቅርታ፣ አልሰማሁሽም ልጅ እንትን አለኝና በጣም አልሰማሁሽም። ችግር የለውም። እኔ የመጀመሪያ ፈርስት ስቴፕ ስለሆነ የይስትን ስላለባቸው ገና ገት ፕሮቶኮል ለይስት እየተሰራላቸው ስለሆነ ፈርመንት ላደርግ አሁን ፕላን አላደረግኩም። ግን ብቅል ማድረጉ እና ፈርመንት ማድረጉ ማለት ዝም ብዬ ብዘፈዝፈው እና የምሰጣቸው ምግብ ሁሉ ባደርገው ከይስቱ ጋር እንትን ይልብኛል፣ አፌክት ያደርግብኛል። ያኛውን እንዳልሽው ቀስ በቀስ በሂደት የኒውትሪሽን ፕላን ውስጥ የምናስገባው ነገር ነው አደለ ብቅሉ። ግን ይሄኛው የመዘብዘፉ ኢሚዲየትሊ አክት ባደል ምን ሳይድ ኢፌክት ይኖረዋል? ምን ችግር አክቹሊ ጥሩ አጀማመር ነው። ጥሩ አጀማመር ነው አክቹሊ። አሁን እንግዲህ ይስት በምንድን ነው የምንታገለው? ሹገሪ የሆኑትን ነገሮችን ሁሉ በመቀነስ ነው፣ ካርብ በመቀነስ። አሁን በጣም የይስት ትግል ላይ ከሆንሽ እንዲሁም አንዳንድ አንድ ጊዜ እኔ ያጋጠመኝ ምንድን ነው ኢቨን ካሮት እንኳ መስጠት የማልችልበት ጊዜ ሁሉ ፈጥሮብኝ ነበር። በጣም ያን ያህል ነበር የታገልኩ፣ ትንሿ ስኳር ነበር። እና ይሄ አሁን የምታደርጊው ጥሩ ነው፣ ሜንቴንም እያደረግሽ ትሄጃለሽ፣ ያንን ኢንቫይሮንመንት እያበጀሽለት ትሄጃለሽ። እና እንዳልሽው በሂደት ቀስ ብለሽ ደግሞ ወደ ፈርመንቴሽኑ ትገቢያለሽ። ፈርመንቴሽኑን ደግሞ ኦብዘርቭ ማድረግ አለብን ኢስታሚን ትሪገር ስለሚያደርግ ደግሞ ሌላ ጣጣ ችግር እንዳንመጣ ማለት ነው። እና እሱን እያየሽ መክተት ትችያለሽ። ለዛ ለይስቱ እንትን አይልም። ስቲል ይስት እንትን የሚል ከሆነ የሚመጣ ከሆነ እንትያሽ ማየት ያለብሽ ዲቶክስ ያደርጋል ወይ፣ መውጣት ያለበትን ያስወጣል ወይ፣ በደንብ ፑፕ ያደርጋል ወይ፣ ኦን ዴይሊ ቤስስ የሚለውን ሁሉ ማየት ያስፈልጋል። ሀርባል እንትኖችም አሉ፣ እሱ ሁሉ መጠቀም ያስፈልጋል። ብዙ ጊዜ ግሬፕ ሲድ ኤክስትራት ይጠቅማል፣ ኦሪጋኖ ኦይል፣ እነዚህ ያገለግላሉ፣ ሜንቴን ያደርጋሉ፣ ያንን ኢንቫይሮንመንት ይደግፋሉ። ስለዚህ ይህን ሁሉ ማየት ያስፈልጋል። ቴንክ ዩ ሰላሚ። ቆንጂት ሂውስተን ያለሽ ቆንጂት ነሽ? ቆንጂት አንትን እልክልሻል። መጽሐፍ ገዝተሻል አንቺ? ይህንን መጽሐፍ ዩር ዌልካም። ኔክስት ፐርሰን እንግዲህ እዚህ እጃችሁን ያወጣችሁትን ብቻ ነው የምንጠው። ብዙ ጥያቄዎች ጠይቃ ነበር። ይቅርታ ውሃ የፒኤች ባላንስ ባለኝ ኤክስፒሪየንስ እኔ ዋተር መሽን ነው ያለኝ እና የፒኤች ባላንሱን የሚጠብቅ እና ኮንቨርት የሚያቀጥታ ከፕሮሰቱ ነው የሚወጣው። ኮንቨርት አድርጎ ኤሌክትሮላይት ሁሉ የሚሰጠኝ መሽን ነው ያለኝ። ግን ዋናው ኦስሞሲሱን የሚጠብቅ ፒኤችን ባላንስ የሚያደርግ ውሃ መጠቀም ነው ጥሩ። እና ሌላ ደግሞ እዚህ ፕላስቲክ አንጠቀም ስንል በፕላስቲክ ጠርሙስ ያለውን ባንጠቀም ይመረጣል ማለት ነው። ለዚህ ነው ዋተር ማሽኑን የመረጥኩት፣ ምክንያቱም ቀጥታ ከፎሰቱ ይወጣል ማለት ነው። አይ ዊሽ የዛሬ ስንት ዓመት ባገኘው፣ ግን አሁን በቅርብ ጊዜ ነው ያገኘሁት እና ጥሩ ኢንቨስትመንት ነው ብዬ ነው የምገምተው። ስለዚህ ከሱም መጠጣት ይቻላል ማለት ነው። ለመጠጥም ይሆናል፣ ለማጠጥ ወይም ለማብሰያ ለማብሰያ ለመጠጥ ይሆናል። አሲዲክ ዋተርን ፊቸር ስለሚያደርግ የቱ ፖይንት ፋይቭ አትክልት ሁሉ ማጠብ ይቻላል። ስጋ ሁሉ የዶሮ ስጋ በዛ ማጠብ ይቻላል። ማታ ማታ ስፕሬ ያደርግበታል፣ አትክልቱን ጀርሞቹን ያጠፋል። እንደዛ ነገርም በጠርሙስ አድርጌ በኢለቨን
11 ፒኤች አለው 2.5 አለው። ስለዚህ እሱን ሁሉ ስፕሬይ ያደርግበታለሁ እና ለብዙ ነገር ይጠቅማል። አክቹዋሊ ብዙ ጥቅም አለው። የኔ ኤክስፒሪየንስ እሱ ነው እንግዲህ። ኦኬ ሌላ ሰው እጅ ያወጣ ነበረ? የለችም። ራኪ ያንቺን አንቺ ጠይቄ ራኪ። እሺ፣ ካልሆነ ዘቢባ ሰላም ሰላም፣ እንደምን አመሻችሁ? ይሰማሉ? ማን ነው? ዘቢባ ነሽ? አዎ፣ ዘቢባ ነው። ኦኬ፣ ኦልራይት፣ ጠይቂ ጥያቄሽን። እሺ፣ ሰላም፣ እንደምን ነሽ ሰላማዊት? የእኔ ጥያቄ እንቁላልን በተመለከተ ነው። በእርግጥ እናቶች እዚህ ላይ ብዙ እናቶች ጠይቆታል፣ ግን ሞር ክሊር እንዲሆንልኝ ነው። ልጄ በየቀኑ እንቁላል ነው ቁርሱ እና ከዚህም በፊት እንደምሰማው ባዮሜድ አካባቢ ጉልተር እና ዴሪ ጎን ለጎን እንቁላልን ፍሪ እንድናደርግ ነው ሲመከር የነበረው እና አሁን ደግሞ እየሰማሁኝ ያለሁት እንቁላል መመገባቸው ጥሩ ነገር እንደሆነ እየተናገርሽ ያለሽ ይመስለኛል ባልሳሳት። እና ልጄ በየቀኑ ኤቭሪ ሲንግል ዴይ ጠዋት ጠዋት እንቁላል ብቻ ነው የሚበላው፣ ኦርጋኒኩን ማለት ነው። ይሄ ትክክል ነው ወይስ እንዴት ይታያል ማለት ነው? ጥያቄ ገብቶሽ ከሆነ አሁን እንግዲህ መጀመሪያ ላይ እዚህ ላይ ይህንን ፕሬዘንቴሽን ስጀምር የጠቀስኩት መራቅ ያለብን ከግሉትን፣ ከሶይ፣ ከኬዝን ነው። ብዙዎቻችን ደግሞ ከኮርን ነው። አሁን እንቁላል የአንድ ሰው መተው ያለበት ኢንፍላሜሽን የሚፈጥርበት ከሆነ ወይም አለርጂ ከሆነ ነው። ካልሆነ መብላት ይቻላል። በእውነቱ የእኛ ልጆች ሁሉን ነገር መብላት ይችላሉ፣ ግን ይሄ ኢንፍላሜሽን የሚፈጥርባቸውን ነገር ማስወገድ ለደህንነታችን እንጀምራለን ማለት ነው። አሁን ያንቺ ልጅ ቀን በቀን መብላቱ ምን ደረጃ ላይ እንደሆነ አላውቅም። እንግዲህ ስንት ዓመቱ ነው የልጅሽ? 7 ዓመቱ ነው። አለርጂ ምንም ነገር አለርጂ ብቻ ሳይሆን ኢንፍላሜሽን የሚፈጥሩን ነገር ከሌለ እንግዲህ አንጀቱ ጥሩ ሁኔታ ላይ ነው ያለው፣ እየፈጨለት ነው። ቀን በቀን ፑፕ ያደርጋል። ቀለሙ ብራውን ነው። ሆድ ድርቀት የለውም፣ ዳያሪያ የለውም፣ አያስታውክም። እና ደግሞ ባህሪው ራሱ የ7 ዓመት ልጅ ባህሪ ነው። እንደዚህ ነገር ለማለት እንግዲህ ያደርገኛል ማለት ነው። እና ቀን በቀን መብላቱ ይሄ ችግር ከሌለው ቀን በቀን መብላቱ ጉዳት አለው ብዬ አልገምትም። ግን ምንድን ነው ቅድም አሁን የተናገርኩት አንድ ነገር ስንተው ሌላ ነገር ላይ ስናተኩር ያንን ደግሞ በተራው ኢንፍላሜሽን የሚፈጠርበት ሁኔታ ይሆናል። ምክንያቱም አንጀታችን በስርዓት አይሰራም፣ ዲቶክስ ማድረግ አንችልም፣ እንደዚህ አይነት ነገሮች ማለት ነው። እና ያንን ነገር ኦብዘርቭ ማድረግ ይኖርብሻል ማለት ነው፣ እንደዚህ ነገር ከመጣ ማለት ነው። እና አሁን እየጻፍሽ የምትሄጅ ከሆነ እንደዚህ አይነት ድርጅት ካለሽ ከተደራጀሽ ማለት ነው፣ እንደሱ እየጻፍሽ የምትሄጅ ከሆነ ቀን በቀን እንቁላሉን ስለበላ ነው ወይስ ሌላ ነገር ነው የሚረብሸው የሚለውን ሁሉም መለየት ይኖርብሻል ማለት ነው እንጂ እንቁላል ልጆቻችን በእውነቱ መብላት ይችላሉ። በተለይ ቦይልድ እስከ 3 ደቂቃ ባይበልጥ ጥሩ ነው ከፍራይድ ይልቅ። ጥቅም አለው። ኢቨን ከዳክ እንቁላል የበለጠ ጥቅም ነው ያለው። እና ደግሞ ዛሬ ፓስቲር መሆን አለበት፣ ኦርጋኒክ ብቻ ሳይሆን ፓስቲር የሚል መሆን አለበት ማለት ነው። ምን ማለት ነው? ዶሮቹ ውጭ የሚውሉ ማለት ነው። ቫይታሚን ዲ ደበደባቸው፣ እንደዚህ ፀሐይ ሲመታቸው ማለት ነው። የእነሱን እንቁላል ማለት ነው። እሺ፣ በጣም አመሰግንሻለሁ። ያው የኢንፍላሜሽን ችግር እንዳለ አውቀዋለሁ፣ አለበት ይህ ችግር አንዳንድ አሁን ያ
ኦኬ እንግዲህ እሱን ማየት አለብሽ። እንቁላሉ ያምጣበት አያምጣበት ይህ ሁሉ ኦብዘርቭ ማድረግ አለብሽ ማለት ነው። ፉድ ሴንሲቲቪቲ ነው የሚባለው ነው። ፉድ ሴንሲቲቪቲ ቨርሰስ አለርጂስ ቱ ዲፍረንት ቲንግ፣ ሁለት የተለያየ ነገር ነው። እሺ፣ በጣም አመሰግናለሁ እናት። መልካም እሺ፣ ዘቢባ መጽሐፍ ገዝተሻል? በሀሳብ ላይ ነው ያለሁት ልገዛ። ላኪልኝ ዘቢባ፣ የእኔ ስልክ እንታለች፣ ቴክስት አድርጊልኝ። አንድ መጽሐፍ ላንቺ ልክልሻለሁኝ። እሺ፣ ኦኬ ቴንክ ዩ ልጋዬ፣ ቴንክ ዩ። ዩር ዌልካም። ሰላም ሰላም መንግስቱ፣ ከዛ ፀሐይ፣ ምክንያቱም ሰዓቱ እየደረሰ ነው። ሰላምም ሺ ፕሮባብሊ ሃስ ቱ ጎ ዱ ቲንግስ። ስለዚህ ሰላም መንግስቱ ጥያቄሽን። ሰላም ያየ፣ ሰላም ሰላም፣ እንዴት ናችሁ? ሰላም አመሰግናለሁ ስለምታደርጉ ነገር። የእኔ ጥያቄ ሁለት ናቸው። አንደኛው ፈቃደኛ ከሆነች ነው የምትመልሽልኝ። አንደኛው የመጀመሪያው ጥያቄ ምግብ ሰርተን ፍሪጅ ለአንድ ቀን ወይም ለሁለት ቀን ቢቆይ ችግር አለው ወይ ነው። ሁለተኛው ደግሞ ከምግቡ ሌላ ለልጄ ጠቅሞታል የምትይው ትሪትመንት ያደረግሽው ካለ እሱ ነው ጥያቄ ያየ። ቴንኪው። ሁለቱም በጣም ጥሩ ጥያቄ ነው። ቅድም እንዲሁም አነሳዋለሁ ብዬ ያላነሳሁትም ፍሪጅ ውስጥ በተለይ ስጋ ቀን በቀን ቢሰራ ነው የሚሻል፣ ሌፍት ኦቨር ባይኖሩ ይሻላል ብዬ ነው እንትን የምልህ። ምክንያቱም ባክቴሪያ የሚጠራቀመው እንደዛ ነው። ስለዚህ ስጋ የተባለ በሙሉ እንቁላል፣ እንደዚህ ነገሮች በሙሉ የዕለት የዕለቱ ቢሰራ ይሻላል። ሁለተኛው ይጠቅመዋል ብለሽ ያልሽው ነገር ኢትስ ቬሪ ኢንዲቪጁዋላይዝድ፣ በቃ የግል ነው፣ አበላል የግል ነው። ግን ስር መሰረቱ ይሄ መጽሐፉ ላይ እንዳደረግኩት የኒውትሪሽን መሰረቱ መረቅ ፈርመንቴሽን ማለት ነው። አሁን እንግዲህ ሳንቴቲካሊ ነው ብዙዎቻችን ስንመገብ ይኖር ነው። አሁን የምታደርጉት ከሆነ ፕሮባዮቲክ እና ኢንዛይም በሰፕሊመንት መልክ እንወስደዋለን። እሱን ደግሞ በምግብ እናድርገው ነው which is fermentation እና ብሮት ማለት ነው። እሱ ነው በጣም የጠቀመው አስፈልግም፣ ምክንያቱም መሰረቱን ስለያዝን ማለት ነው እንጂ በጠቅላላው የግል የሚያደርገው ምንድን ነው? የልጅሽ ኢንፍላሜሽን የልጄ አይደለም ማለት ነው። የልጄ ኢንፍላሜሽን የልጅሽ አይደለም። ስለዚህ የግል የሚያደርገው እሱ ነው ማለት ነው። አሁን አንቺ የበሬ ስጋ ልጅሽ የማይበላ ከሆነ ጎድ ፎርቢድ የልጄ ሊበላ ይችላል። የዶሮ ልጅ የማይበላ ከሆነ ልጅሽ ሊበላ ይችላል ማለት ነው። እና በእንደዛ መሰረት ነው መደረግ ያለበት። እና ይሄ መጽሐፍ እንደዚህ አይነት መደራጀትን ነው የሚሰጣችሁ። ሊስት ታወጣላችሁ። ከሊስቱ ላይ የመነጨው ሚል ፕላን ዊክሊ ሆነ ሚል ፕላን እንድታበጁ እና በዛ መሰረት እንድትሄዱበት የሚያደርግ ማለት ነው። ስለዚህ ግላዊ ነው ማለት ነው፣ ኢንዲቪጁዋላይዝድ ነው። ኦኬ ቴንክ ዩ ሰላም ስለ ጥያቄሽ። ኔክስት ፀሐይ። እሺ ሰላም ሰላምዬ፣ እንድለያየ በመጀመሪያ በጣም አመሰግናለሁ ለምትሰጡን ትምህርት እርዳታ ሁሉም ነገር። የኔ ጥያቄ ልጄ 13 ዓመት ልጅ ነች። ግሉተን ፍሪ ዴሪ ፍሪ ነበረች ለረጅም ጊዜ። አሁን ግን ካቆምኩኝ 6 ወር ሆኖኛል። ቢኮዝ በፊት የነበረችበትም በኋላ ግሉተን ፍሪ ያስገብቻትም አሁን አቁሜ የሚታይ ነገር አላየሁም፣ ባህሪዋ ላይ ትምህርቷ ላይ ምናምን እና ምንም ባላይ መቀጠሉ ይሻላል ወይስ ለውጥ ካሳየችኝ ብቻ ማድረግ አለብኝ? ግሉተን ፍሪ ምናምን። ሁለት ጥያቄ አለኝ። ለውጥ ስትይ ምን ማለት ነው? ቢሄቪየር ላይ፣ ጸባዩዋ ላይ ብዙ ቢሄቪየር የላትም። የትምህርቷ ፎከስ ላይ ደካማ ነው ኦፍኮርስ ፎከሷ። ግን ግሉተን ፍሪ እያለችም አሁንም ያለው መጠን ኦልሞስት ዘ ሴም ነው። እሱ ማለት ነው። ምንም ነገር አዲስ ነገር ሳላይ። ኦኬ ሌላ ያለኝ ጥያቄ ምንድን ነው፣ እኛ የምንፈልገው ከልጆቻችን
ፎከስ አድርጎ እንዲማሩ ራሳቸውን እንዲችሉ ነው ወደፊት። እና ከግሉተን ማስወጣት ማለት ጤናቸውን የምንጠብቀው እና ደግሞ ቅድምም መጀመሪያ ላይም እንደተናገርኩት በጣም ዲሌድ የሆነ ሪስፖንስ ነው የሚያሳየን በግሉተን መመገብ ማለት ነው። አሁን ፎከስ አታደርግም ማለች እንግዲህ ሌሎችን ባህሪ ሊኖር ይችላል ከዚህ በማየው ማለት ነው። እና ፎከስ እንድታደርግ ምንድን ነው ማድረግ ያለብኝ ከሚለው ጥያቄ አንጻር አንዱ መልስ ግሉተን ማስወጣት ነው። ግሉተን ለኦቲዝም ላላቸው እና ወይም ሌላ ዲዞርደር ላይ ላሉት ልጆች ብቻ ሳይሆን ለእኛም ጭምር ማለት ነው። በጣም አሳሳቢ ሁኔታ ላይ ነው የግሉተን ኮንሰፕሽን የሚያደርገው ማለት ነው። እና እንደዚህ ለውጣ ላይ ላልሹ ብቻ ሳይሆን ግሉተንን ማስቀረት በብዙ ነገር ትረጃታለች። ቀስ በቀስ እንደዚህ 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 ቢልድ እያደረገ ነው ሀርም የሚያመጣው ግሉተን ማለት ነው። አሁን ኬዝን ራሱ እንደ ግሉተን አያሳስብም ለምሳሌ፣ ግሉተን ግን በጣም አሳሳቢ ሁኔታ ላይ ነው ያለው፣ እየባሰ የሄደው ብዙ ጥናቶች አሉ። ከእናት ሁሉ ጊልቲ ለማሰኘት ሳይሆን እናት እንኳን ኮንሱም አድርገው ሊተላለፍ ይችላል የሚል ጥናት ሁሉ አለ። እና ግሉተን በጣም እንትን ነው፣ አሳሳቢ ነው። እና እንደኔ ብትተዩ ይሻላል። ምክንያቱም ደፍሬ መልሻለሁ፣ ይቅርባት ግሉተን። ለአንቺ የሚቅርብሽ ለእሷም ይቅርባት። እና ደግሞ ግሉተን ሲባል ደግሞ ሶይም ነው። እና ደግሞ ሂድን ግሉተኖችም አሉ። እነዚህ የሚሸጡት ታሽጉ የሚሸጡት ፕሮሰስድ ፉድ እነዚህ ድሬሲንግ ምን እነዚህ ሁሉ ላይ ግሉተን ሁሉ አለው፣ ግሉታሜት አለ። እንደሱ አንጠቀምም። ምግብ ላይ ደህና ነች፣ አሁን ደህና እየለመደች እንድኝ ነው። ስጋም ችክንም እንቁላልም ስለምትበላ ግሉቶን ፍሪ ማድረግ ኦኬ አረገዋለሁ። እሷ ራሱ ለምዳው ነበር፣ ግሉቶን ፍሪ ነው ማለት ጀምራ ነበር። ስለዚህ አረገዋለሁ። በጣም አመሰግናለሁ። በጣም ይረብሸኝ ነበር እና ቴንክ ዩ ሶ ማች። ቴንክ ዩ ሶ ማች ፀሐዬ። እዚህ ላይ ያሉትን ጥያቄዎች እንመልስና እንዘጋዋለን ሚቲንጋችንን። ነገር ጨምር እኔ ጥያቄም ነው ብዙ ጊዜ ማየው ግሉተን ፍሪ ስናደርጋቸው ጀስት ለሰላምዬ ቴንክ ዩ ሰላምዬ እንትግስት ነኝ ሰው ይጀምርና በመካከል ነገር ይሰጥቸዋል ማለት ነው። ወይ በግሉተን ፍሪ ላይ እያሉ ወይ ዳቦ ይበላሉ ወይ አንድ ነገር ይቀምሳሉ። ያ ነገር ያበላሸዋል አይደለ ተብሎ የሚወሰነው ምን ያክል ነው? 100% ግሉተን ፍሪ ካልሆነ ሰው ማዕከል ላይ የሚሰጥ ከሆነ ወይንም ኬሴን ፍሪ ከተባለ እና አይስክሪም የሚሰጥ ከሆነ ምን ያክል ጥቅም አለው? እሱ ላይ በጣም እንደው እንድትነግሪ እና እንድታስተምሪልኝ እፈልጋለሁ። ትንሽ ደቂቃ አይኖ ሰዓቱ አልቋል። ግሉተን ፍሪ ከሆነ እና ኬዝን ፍሪ ከሆነ ደ ኢምፕሊሜንቴሽን ሹድ ቢ ስትሪክት። የመጀመሪያው 6 ወር በጣም ወሳኝ ነው፣ ግሉተን ፍሪ እና ኬዝን ፍሪ የዛን ሰዓት ዩ ሹድ ቢ ኤብል ቱ ሲ ብዙ አይነት ለውጥ ይታያል። እኛ 60% የምንለው እኛ ቤት ያየነው ለውጥ ማለት ነው። እና ግን ስትሪክትሊ መከተል አለብን ወን ኢትስ ግሉተን ፍሪ። ግን ትንሽ ወደዚህ ትንሽ እዚህ እንደገና እንደዚህ እንትን የምንል ከሆነ ኢትስ ኦኬ ዩ ኖት አት ኦል ኦን ደ ዳየት። ስለዚህ ምንም ጥቅም የለውም። ምክንያቱም ካውንተር ፕሮዳክቲቭ ይሆናል። በዚህ እናስተካክላለን በዚህ እንደገና እንሰጣለን ማለት ነው። እና ኢትስ ካውንተር ፕሮዳክቲቭ ለሱ ምንም ጥቅም የለውም። ወይ መስራት ወይ አለመስራት ነው የሚሻለው። እንደዛ ብዬ ደፍሬ መናገር እችላለሁ ማለት ነው። እሺ፣ ስለምን ፊልተር ዋተር ፊልተር ሬኮመንዴሽንሽ ምንድን ነው ይላሉ። ዘር ብራንድ አዎ ቅድም እንትን ያልኩትን እኔ የምጠቀመውን ነው ልናገር የምችለው። እዚህ ከተማችሁ ውስጥ ካለ ከአማዞን አትግዙት፣ ቢኮዝ ዴይ አር ሰሊንግ
ሰከንድ ሃንድ ነው ሴል የሚያደርጉት። እኔ ቀጥታ ከማኒፋክቸሩ ነው የገዛሁት። ኢናጂክ ይባላል እና ዴ አር ቬሪ ፒኪ ኦን ዴር ካስተመር። ምክንያቱም ማሽናቸውን ካስተመሩ ጋር ሲሄድ ሜንቴን ማድረግ ራሳቸው ናቸው የሚፈልጉት እና ቀጥታ ከነሱ ግዙት፣ እንደዛ ነው ይሻላል። ኦኬ። ሌላው ጥያቄ ምንድን ነው? ወን ዊ ሶክ ኢት ፎር ትሪ ዴይዝ ደዝ ኢት ሃቭ ቱ ቢ ኢን ዘ ፍሪጅ ሶክ ስናረገው የሚል ጥያቄ። ኦ አክቹዋሊ ኢትስ አ ጉድ ኳስችን። ሶ ሶክ ስናደርገው ውጭ ነው መሆን ያለበት፣ ቢኮዝ ኢት ዊል ፈርመንት። ፈርመንቴሽኑን ማቆም ስንፈልግ ነው ወደ ፍሪጅ የምናስገባው። ወደ ፈርመንቴሽን ውድ ስቶፕ ኦቶማቲክሊ ማለት ነው። ኦኬ። What brand of utensils would you recommend? Okay, so YouTube lay adrigdiwallun bezirzir hulet aynet. I mean, there is the stainless steel. It doesn't have necessarily a brand. The Le Creuset alle, which is cast iron and ceramic. It's very expensive. And there is the cheapest version. The cheaper, I mean, sorry, the cheaper version, caraway አለ እሱንም መጠቀም ይቻላል። Actually, እንዲሁም they have this lunch box በቀደም ገዝቼ በጣም ወድጃዋለሁ። It's very tiny, tiny ሳይሆን በጣም ቅልብጭ ብሎ ይመቻል ምግብ ለማመላለስ። እነሱ ለሌፍት ኦቨር ነው ያሉት፣ እኔ ግን ለምሳ ቃን የተጠቀምንበት። It's really good too, yeah. ካልሆነ the stainless steel ለልጆች ትምህርት ቤት ለመላኪያ ለረጅም ጊዜ ኢቨን ቱ ደስቴ ቢች ስንሄድ እንጠቀምበት። ፕላኔት ቦክስ እነሱ ስታንለስ ስቲል ይሸጣሉ፣ ዲቫይደር ያለው ማለት ነው። እሱስ ፋይን ግን ሊክ ያደርጋል። ሶ ዝ ኦል ዳት የዳየቱን ስትጀምሪ ከብሮት ጋር ስትጀምሪ ሊኩዊድ የሆነ ነገር ስለሆነ ሚነራላይዝድም ስለሚሆን ኒትሪሽኖች ስላሉት ያን ሲል እንዲያደርግ ማለት ነው። ፕሪዚሽን በኋላ ሊመጣ ይችላል፣ ግን ኦሬዲ ምክንያቱም ኤንዛይም እና ፕሮባዮቲክ ስለምትወጂ ማለት ነው። እና ዴፊሽንሲው መታየት አለበት፣ ምክንያቱም ያ ሁሉ ሬስትሪክሽን። ይህንም ማወቅ አለብን፣ ቤተሰብ ሬስትሪክሽን አለን፣ ልጆቻችን ሬስትሪክሽን አላቸው። ምክንያቱም ይሄ ኢንፍላሜሽን አለ፣ ይሄ አለርጂ አለ። ያንን ሬስትሪክሽን በሰፕሊመንት መደረግ አለበት እና ያ ሬስትሪክሽን እያለ ቨራይቲ መጨመር አለብን፣ ሌላ ምግብ። ለዚህ ነው ግሉትን ፍሪ ምግብ ማለት በጣም ብዙ ቨራይቲ ያለው አትክልቶች አሉት። ሌሎች እነዚህን ባክዊት አሉ። እነሱን ሁሉ ሶክ እያደረግን መጠቀም እንችላለን፣ ያንን ሬስትሪክሽን ለመተካት ማለት ነው። እና እዛ ላይ እንዴት እንደረዳሽ አላቅም፣ ባዮሜዲካል ዶክተሮች ወይም እንደረዳሽ አላቅም። እና ያንን ዴፊሸንሲ ተገንዝበውታል ወይ እንጂ ምግብ ትረስ ሚ ኢዝ ሂለር። ምክንያቱም ሰውነታችን ያንን ዲፊሽንሲ ስትተኪለት ራሱ እያከመ ነው የሚሄዱ። ቅድምም አንስቼዋለሁ እና አም ሪሊ ሶሪ ዋት ዩ ጎይንግ ትሩ ቢካዝ እንደዛ መሆን የለበትም። ሰውነቱም እንደዛ ነው ማለት ነው። ቢቀንስም ሰውነቱ በጤና ነው የሚቀንሰው እንጂ በማጣት አይደለም። መሆንም የለበትም እንደዛ። ስለዚህ And then progress, demo. I want to say this to everyone. Hululich, amazing progress. Autism is a spectrum. And then the lijuch, yani lijuch tarik kulle no mena grachu. And then yao zendro college graduate araga. And then yao he's still struggling. So lazi different place no spectrum la yala no. Hululich yagale lijendi sila hone yingam lijende zai hone. Gin that's fun quote. We keep pushing. ዳይት እንዳለችው ሰላም፣ ዛሬ ለዚህ ሜካፕ ስኳት ብዙ ነገር አለ ከዳይት ጋር የሚረዳን። ግን ዳይት ለአንዳንድ ልጆች ደግሞ ዘርስ አዘር ቲንግስ ኢንተርቬንሽንስ እንዳልሽው ሌላ ሌሎችን ነገር መሞከር እንችላለን። ዳይት ኢዝ ፓርት ኦፍ ዘ ሶሉሽን ናት ዘ ሆል ቲንግ። ስለዚህ ተስፋ ትቁረጭ ልሽ ፈልጋለሁ። ከኮንታክት ካልሽ አይ ውድ ላይክ ቱ ቶክ ቱ ዩ ሞር አባውት ዲስ ሪግሬሽን እና ምንድን ነው የሞከርነው፣ ምንድን ነው ማድረግ የምንችለው፣ አንቺስ ማን ማድረግ ትችያለሽ እዚህ ላይ
አንዳንድ ነገሮችን ልረዳሽ ፈልጋለሁ። ዶንት ጊቭ አፕ ኤኒባዲ ኢን ሂር። ልጄ 26 ዓመቱ ነው። ዘንድሮ ሞር ዳየቱ ላይ በጣም እየሰራሁበት ነው እና አንዳንድ ነገሮችን በፊት ያልሰሩለትን ነገር አሁን አንዳንድ ነገሮች እየበላ ነው። ደግሞ ድሮ የማይበላውን ነገር እየበላ ነው፣ ቢሞት የማይበላውን ነገር። ስለዚህ ዶንት ጊቭ አፕ። ሰላምዬ በጣም ጥሩ ትምህርት ነው የሰጠሽን። አንድ ሞር ሰው ቴክስት ቢያደርግልኝ ፈርስት ኔክስት ፐርሰን ቴክስት ያደርገልኝ ስልኬን የሚያውቅ መጽሐፍ እልክላችኋለሁ። ሶስት ሰው ብዬ ነው እንትን ያልኩት። መጽሐፉን ግዙ፣ በጣም ኢንፎርማቲቭ የሆነ መጽሐፍ ነው። ቴንክ ዩ ሶ ማች አገን ሰላምዬ ለምታደርገው። ኪፕ ዱዊንግ። አይ ቲንክ ቲክቶክ አላት ይመስለኛል። ቅዳሜ ቅዳሜ ጠዋት ላይ ታስተምራለች። ዩቱብ አላት። ዩቱብ ላይ እኛም ፌስቡክም ላይ ሼር አረጋችኋለን ሳይ የእሱ አዲስ የለጠፈችውን እንትን። እኔ በጣም የኩኪንግ ሰው አይደለሁም፣ ግን ተምሬያለሁ አንዳንድ ነገሮችን ከሷ። እናንተም ሁላችሁ መማር ትችላላችሁ። ሺ ሃዝ አሜዚንግ ዌይ ኦፍ ሰብስቲቱቲንግ ቲንግስ ዛት ዩ ኔቨር ቲንክ ክድ ቢ ደን እና ለገባችሁት ሁሉ ቴንክ ዩ ሶ ማች። ይህንን እንግዲህ ዩቱብ ላይ ለጥፈዋለን። ጊቭ ሚ አባር ዊክ ኦር ቱ ለጥፈዋለሁ ዩቱብ ላይ ሼር ማድረግ ትችላላችሁ። አጌን ሰላምዬ ቴንክ ዩ ሶ ማች። ዩ ዱይንግ አሜዚንግ ጃብ። ኪፕ ሻይኒንግ ማይ ዲር።